ደጃፍ ላይ እንገኛለን። መላኩ በላይ መላኩ ፈንድቃ አብሮኛል። እንኳን ደና መጣ መሌ። እንኳን ደና ቆየኝ። ፈንድቃ ሲባል ከአንተ ስም ጋር እንደ አባት ስም ተያይዟል። ተያ ብዙ ሰው መላኩ በላይ አይደለም፣ መላኩ ፈንድቃ። መላኩ ፈንድቃ ነው ለመለያ ራሱ። ሌላ ብዙ መላኩ ቢመጣ መላኩ ፈንድቃ። ምናልባት እንደውም ፈንድቃ መላኩ አንዴ ፈንድቃ አንዴ ፈንድቃ ቢቀርማል። አይ ነው የመጀመሪያው ጥያቄ እንግዲህ በመተታወቅበት ነገር ነው፣ እጅጉን በመተታወቅበት ነገር። እንዴት እስክስታ ለምድክ? እስክስታ ያው ገና የለመድኩ ነው። እስክስታ እንዴት ጀመርክ? ማንንም ይችል የለም ልትለን ነው? አንዴ ገና አንተ የለመድኩ ነው ካልክ፣ ያው እየለመድኩ ነው ገናና። እስክስታ እናቴ ሆድ ውስጥ ነው የጀመርኩት። ጀመረው እዛው ስፈራገጥ ነው የጀመርኩት። ከወጣው ጀመረ ያለው እስካሁን እንግዲህ ህብረተሰቡም ተቀበለኝ። እንዴት ነው ይሄ ፎርም ውስጥ ከተውኝ እምቀመጥ ቁጥር ውስጥ ሳይሆን እንደ ልጅነቴ እንደቦረኩኝ አሁንም እየቦረኩ ነው ያለሁት። እና የሰፊ ነው ለማወቅ እና አላቀውም። በቃ አደሰታለሁ፣ አስደሰታለሁ። በዚህ አይነት ፍለጋ ውስጥ ነኝ ያለሁት። የካሚካኤል አካባቢ ነው ያደግከው? እና እዛ አካባቢ ያደጉ ልጆች እንግዲህ በከሰፈር ነው እንዳይባል የአንተ እስክስታ ችሎታ ወይም የውዝዋዜ ችሎታ ያላቸው ብዙ ሰዎች አይኖሩም፣ በሀገርም ደረጃ ነው የምልህ። እኛ ሀገር ደግሞ አካዳሚ ማለት አካዳሚ ገብቼ ዳንስ እና ውዝዋዜ አጥንቼ የምትልበት አይደለም እንደምናውቀው። እና ታዲያ እንዴት ለመድክ? አሁንም ጠይቅ፣ ምናልባት ከውልደቴ ከገና ሳልወለድ ነው ብትለኝም ልምምዱን ግን አንተ አውቀ ልምምዱን የት ነው ያገኘው? ይሄ ነው አየህ፣ ደስ የሚል ጥያቄ ነው። አመሰግናለሁኝ። የተወለድኩት እዚህ ሾላ የካ እንግሊዝ ኤምባሲ ፊት ለፊት ቀበሌ 03 ልዩ ስሙ ጎጃም ሰፈር ይባላል። በሚገርም ሁኔታ ሶስተኛ እንግዲህ ከዛ አካባቢ አድሎ አለ የካው የካው ነው ሁሌ። እና ጎጃም ሰፈር ነው የሚባለው? ጎጃም ሰፈር ነው የሚባለው። ጎጃሞች አካባቢ ናቸው ይበዛሉ። እና ጥምቀት አለ የካ ሚካኤል፣ ተክለ ሃይማኖት እና ቅዱስ ዑራኤል እዛ ነበር ባልደራስ የሚያርፉት። እንግዲህ 03 ቀበሌ ውስጥ እኔ ከተወለድኩበት ሰፈር አካባቢ ማለት ነው። እና እሱ አለ። እሱ በአመት አንድ የሚሆን ነው፣ ግን ንግስ አለ በየወሩ እንደዚህ። ያው ከታቦት ጋር ከቤተ ክርስቲያን ጋር ጸሎት፣ ትምህርቴን ግለጽልን፣ በቃ ሞዶን ስጠኝ፣ መጨረሻን አሳምርልን ነው ጸሎታችን ሁላና። ያ ትምህርት ቤት ነው። ያ የእኛ ትምህርት ቤት ህብረተሰቡ ነው። ህብረተሰቡን ሰፈር ውስጥ የሰፈር ታላላቆቻችን የሆነ ጋሻ በራ የሚባሉ ልብስ ሰፊ ነበሩ። እሳቸው ሱቅ ቆርቆሮ ቤት ነች፣ ድንጋይ መቀመጫ አለ ወጣቶች የሚቀመጡበት። ቆርቆሮን በኋላ እጃቸው እንዲየመቱ ያስጨፍሩ ነበረ። እና ህፃን ሆኜ በቃ አትራክት አደረግ ነበረ። እሳቸውንም ትኩረት ስብ ነበር። በቃ እነሱ ከውስጥ ነው እሳቸው ዘግተው ይሄዳሉ። ወደ ማታ አትገባ መላኩ መሽቷል ምናምን ምናምን ትባላል ሰፈር ውስጥ። እና ቆይ እሺ መጣው እና የሰፈር ልጆች ጎረምሶቹ አይለቁኝም ነበር። ቆርቆሮ እየመቱ ምናምን እያደረጉ አርጌየው ምናምን የሚለው በቃ እነዚህ ዘፈኖች ምናምን እንደዚህ እንደዚህ ትላለህ። ከስክስታ ውጭ የምትሰራ ነበረ? በቃ ያለውን ነገር ብቻ አትራክት ነው የማደርገው። እና ደግሞ ቴሌቪዥን የለም፣ አንድ ቴሌቪዥን ነበር ብላክ ኤንድ ዋይት ሰፈራችሁ። አዎ፣ ቀኝ አዝማች አስረስ የሚባሉ እዛ፣ እሱን ለማየት ያው ስራ መታዘዝ አለብን፣ ቀን ላይ መሮጥ አለብን። እና እሱ ህብረት ትርኢትም አናይም ማለት ነው፣ ያው በሬዲዮ ካልሆነ በስተቀር ሙዚቃችን የነሱ የአርቧ እሷ ሴንስ ታደርጋለች። እና ማለት አሁን የተማርኩበትን ስሜት ነው የምነግርህ ማለት ነው። እና እስክስታው እነዚህ እነዚህ አስተዋጽኦ ያደረጉታሉ። ቤት ውስጥ ደግሞ ከገጠር የሚመጡ ሰዎች አሉ፣ ዘመድ ለበዓል ሬዲዮ ወይ ቴፕ ነበር ይዘጋና በድምፅ ይጀምራል ራሳቸው። ከዛ በቃ ይርጋም ይባላል እንዲህ በደረቱ እየዘለለ በቃ ሲመታ ምን ይገርመኛል እኔ ከስር ከእግር ስር አንተ እንዳይረግጡ ምናምን እገባ ነበር። እና እነሱ ናቸው ኢንስፓይሬሽኖቼ። እና ይሄ ወደ ትምህርት ቤት የሚባል እንደ ቲያትር ቤት ቁጥር ፈግተ የምታመጣው ቁጥር ውስጥ አላለፍክም ለማለፍ ብዬ እና እንደው እዛ ጋር ፕሮፌሽናል የሚባለውን ስሜት ጋር ለመጠጋት ብዬ እንጂ ይጨንቀኛል።
ገባኛው ነፃነቱ ነው እኔ የኢንጆይ ነው ማረጋ አሁን ልክ ሰው ልዝናና ብሎ እንደሚል እንዴ ነው ከፍሎ ልዝናና ሊሄድ ይለ እኔ ስቴጅ መዝናኛዬ ነው እና እሱን ነገር ማጣት አልፈልግም በቃ እና እታለላለሁ ለሰራ ከገባ መዝናናቴ ነው የሚቀድምብኝ ይገፋኛል ገባይ መጨፈሩ በቃ መሄድ ነው መቆም አልፈልግም እና ያንን ነፃነት ያሳጣል አንዳንዴ አዎ ያ በቁጥር የሚሰራው ነገር በቁጥር የሚሰራው እና ሳጥን ውስጥ ነው የሚከተ አዎ ሞክረዋል ግን ሞክረል ወይ በከራው ነበር አይ መቁጠር አያቀተኝም ግን አልወደውም መቁጠር እኔ አልፈልግም ከቤት በልጅነት ነው የወጣው አሉ አዎ ምንድን ነው ምክንያቱ ምንድን ነው ታሪኩስ ያው ሁሉም የኢትዮጵያ ህዝብ ያውቃል ለማስተማሪያነት በደንብ የምናገረው በየቤቱ የኛ እኮ ስሜት የኛ ዘይቤ እንደዛ ነው በነጻነት በነጻነት ነው በየቤቱ ያሉ በችግር ውስጥ በቤተሰብቶት በናፍቆት በአድሎ በፍትህ ማጣት ምን የተቀመጡ ወጣት አሉ ተስፋ የሚቆርጡ ብቸኝነት የሚሰማቸው ለስደት የሚነሳሱ ያላቸው የማይታያቸው ታለንታቸው ስጦታቸው እሱን እንትን ብለው ተስፋ እንዳይቆርጡ አንድ አይነት ነኝ እኔ እንደናንተ ግን ከዛ ውስጥ ወጥቼ እንዲህ ደርሻለሁ የሚለውን ስሜት እንዲያቁ ነው ብዙ የተናገርኩት በዚህ ጉዳይ ላይ እና ኮራለሁ በዚህ ግን ደስ ማለት ምል አልፎ በተለይ ሲታሰብ በጊዜው ለግለሰቡ ትግል ይኖረዋል ሀዘንም አይጠፋውም አልፎ ደግሞ ሲታሰብ ኢንትረስቲንግ ነው ታሪኩ እኮ የሚያጓጓ እድለኝነት ነው አዎ እና አንዴ ከቤት ወጣ እሱን ተናገር ከቤት ማለት ላሞች አሉ ያው ላሞች እጠብቃለሁ ላማልባለሁ ሳራ አጭዳለሁ ከየሰፈሩ አተላሸከማለሁ ኑሮ በቃ ሚገ ያው ጤፍ እንጀራ ከበላ ነው ትልቁ እንትን ምናምን በቃ አሜን ኮኮበጽ ባይ እንግሊዝን ባስ ያካባቢ እንግዲህ 4 ኪሎ ጀርባ በለው ግን ገጠር ነበር ወቁቱ እኮ ይገርማል ላሞች ላሞች ተጠብቃለው ምናምን ነገር የኮኮበጽ ባተማሪ ነኝ እና በባዶ እግር ነው እስከ 8ኛ ክፍል ሶ አርሊ ባይሆንም የወጣሁት ግን ስቲል የውጭ ኑሮ በለው ምኖረው ምክንያቱም እናቴም ተሰዳ ወደ ሱዳን ሄዳለች ቤት ውስጥ አድሎ አለብኝ በጣም በዛ በጨቅላ ተከሻዬ የላሞቹን መንከባከብ ለኔ ነው የተጣለው ማላ አዲስ አበባ ያለ በቃ አረኛ እና ከባር ነው 50 ኪሎ ፍሩሽካ ከእንግሊዝ ስኩል ትምህርት ቤት ጋር የሆነ ፍሩሽካ ቤት ነበር ከዛ ሸከማለሁ አንዴ ነው ማሳርፈው አሁን እስክደርስ ተሸክመ አው እንግሊዝ ኤምባሲ ጋር ሶ አሁን ይገርማል ፌስታል መያዝ አልችልም እንደዛ ባውን ሳት የነ ሳይኮሎጂ ነው አይ ነው ማመን በዛ ሰዓት ጥንካሬው በቃ ትኩስ ወተት ተጠጣለው የላማ ልጅ በላይ በቃ አብሬ ተጠጣለው ትኩስ ወተት ፍሬሽ ሳራለው ተጠጃው ምን ማንድ ነኝ ምንም እኔም በኋላልም እንጂ ጓደኛላችሁ እንዴ በጣም ተንተዋወቃል ጻግሬን ይልሱኛል መናምን ሽታቸው ደስ ይላል ይሞቃል በቃ እበቱ ያለው ህይወት ራሱ እበቱ ላይ በከረምት ጉርጓል ውስጥ ይጣራቀማል ከዛ ሱናው ተንጠፈጥፈና ቀዳሜናው ድንፎካከራለን 400 ተፈጠፈና 500 ምናምን ያ ደሙ ይሸጣል በብር 4 ምናምን ኩበቱ እና ይገርማል በዛ ነው እንግዲህ የዛን ጊዜ ጋዝ ምናምን ቡታ ጋዝ አለች ያለችው እሷም አሬ ፈነዳለል እየተባለ በነካቂ ነው እናንተ ላይ ከባድ ጫና ነበረው አዎ በቃ አሁን ውጭም ወንክ በረንዳ አዛ ያው ነው መስራት ችግር የለውም ግን አድሎነት ደግሞ አለ በቃ ቤት ውስጥ ልጆች ኖረው ለአንተ ቤተሰብ እናት አባት ስለሌለ አንተ ላይ ተጭኖ ሁሉ ነገር ወይ ልብስ ሳይገዛል ወይ ምግብ ለብቻ ሲሰጥ ምናምን ነገር የሚገርም እንትን ነው እና እንዴት ወሰንክ ምን ተፈጠረ አጋጣሚ ምንድን ነው አጋጣሚ ወጣውበት ሁለቱ ሞቱ ያሳደጉኝ የኮሪያ ዘማች ነው በላይ ማዘር ደሞ ያሳደገችኝ ማህነች እኔ ነው በቃ ላይ ለየወደቀች እየተመታች ምናምን ያሳደገችኝና እሷ ሞተች ወርስ ነበርኝ ከዛ በወርስ ጸመጣ ኦ ከዛ ብቻ ብዙ ነው ስንክሳሩና
አልወድም ከልጅነቴ ጀምሮ ይጭቅጭቅ እንደዚህ እኔ አልወድም በቃ በፈጋ ይሻለኛል ልጅ አልወድም ማሻሽን ነው ማሻሽን ነው በቃ እና እንግዲህ እኔ 25 አመቴ ከዛ ከወጣሁ ዝም እና ድንገት ነው የወጣው ታስታውሳለህ ለቱን ምሽቱን ያ አሚን እዛ ሆነህም ጎረቤት የሚያበላኝ ሰዓት አለ ብዙ ውጭ ማድረበት ምኖርበት ማንንም ጣባቂ የለኝም ኦሬዲ የተለማመድኩ ነበር አው ጅብ በላኝ ወይ አልበላኝ ምንም እንትን የለም ከጅብ ጋር ምን እንገናኝበት ወቅት ነበር ጅብ እንደውሻ ነበር በወቅቱ ከተራራው ላይ የሚመጣ ለሊት ባልደራስ ሳር ለማምጣት እንሄዳለን እንደ ታዴ ታደሰው ድረስ እሱም አሁን ኮሪያን ያለው አብረን ያደግነው የኔና የነሱ ቤት አንድ አይነት ነው እነሱ ላማላቸው እኛም ዳማላ እንደዚህ ነውና በዛ ነው የወጣውትኝ ቀነሱ ሲሞቱ በቃ ከባድ ሆነ ከባድ ሆነ ማለት እንትኑ በለውርሱ ያለው ኢንቴንሽን እንደዚህ እንትን ነገር እሱ እዚ አይ ካለ አይነት ስሜቱም ከባድ ስለሆነ ይሄ እኔ ደግሞ ማስበው ላሞቹን በዘመናዊ መንገድ ማርባት ልምዱ ስላለኝ ምናምን እንትን አስባለሁ እዛ ጋር የሚታሰበው ደግሞ ይሄ ልጅ እንዴት ገሸሽን አርገው እንትን ባለው ከዚ እናውጣውና በነጻነት እንቆጣጠረው የሚለው ስሜት አለ ይታወቃል እሱ ስሜት ወይ ወይ ምን ይታወቃል በግልጽ ምን ንግግራለህ ንግግርም አለው አዎ ማስፈራራትም አለው ምንም አለው እና ይደብ ውሳኔ ነው ሰንቀው የሆነ ቀን ምንም አይመስለኝም በቃ ጠንካራ ልጅ ነኝ አሁን ለካ እንደዚህ ሃርድ ነገር ውስጥ መሆን እድለኝነት ነው እና አሁን ሰው ለምሳሌ ሞባይል ሲሰርቀው ወይ የተሰረቁ ሲለኝ ወይ እድለኛ ነኝ ነው ማለት ለምን ለሚቀጥሉ ይተነቀቃል እንጂ የሆነ ወይኔ ብዬ አላባብስም እንትን ማንዴ በሆነ ነገር ላይ ገባኛ እና የሆነ እንደዛ ሰፈር ማረጌ በዛው ቁጥ አማርር ነበር በጣም በጣም ይሰማኝ ብቸኝነቱ በጣም ይጎዳኝ ነበር ማላቃትንም እናቴን እናፍቃለሁ አባቴን አላቅም ስቲልና ግን ከዛ በኋላ ሁሉም እናቴ አባቴ ሁሉም ወንድም እህቴ መሆን ጀመረ እና እኔ ማቅለል ጀመርኩኝ በተፈጥሮዬ የሚጠላኝንም ምንም አይመስለኝም የሚወደኝም ምንም በቃ እኔ መውደዴን ብቻ ነው የማውቀው እና ያ ነገር ለካ አቅሎልኛል ነገር ሰው ሲሄድ እሺ ሲመጣ አቀበላለሁ ግን ከኔ ብቻ ምክንያት እንዳይመጣ ነው ማረው ከዛ ያገኘው ነው እኔ ዝቅ ነው ማለት እንደስ የሚለኝ እና በዝቅታ ውስጥ ነው ከፍታን ያገኘውትኝና እንደዛ ነው የወጣውትኝ እንዴት እሺ እንዴት ፈንድቃ እንግዲህ አሁን ፈንድቃ ያለው ስም በጣም የተጋነነ ለብዙዎቻችን ደግሞ መሸሸጊያም ይባል ቤት ነው ግን አንተ ፈንድቃ የገባው አሁን ባለበት የባለቤትነት እድል አይደለም አይደለም እንዴት ወደ ፈንድቃ በቃ እንዴት ሄድክ ወደ ፈንድቃ አንደኛ ያው እስክስታው በቃ ይዟል አዎ አንድ ክበብ ከፍተኛ ኪነት የነበረው ውስጥ ፎረም በሚባለው ትምህርት ቤት ውስጥ በቃ ያው አንድ ዘፈን ባልጨርስም በቃ ዘፋኝ ነኝ በቃ አርቲስት ነኝ በቃ እሞክራለሁ ሁሉም ሰው በዛው ቆሟል እዛው ውስጥ ያቀኛል በጥባጭ ነኝ ሰርክ ከተገኘ ማhall ነው መገኘው አሁን ራሱ አለ ብዙ ቤት የሆነ ተጣመሜ ምናን ፎቶ ሰርግ ላይ ማለት ያው የሆነ እንደ ድምጻይው ምን ልሆን ነው ተወዛዋዦኝ እንዲ ዶሚኔት የማድረግ ስሜት ካለኝ በድምጻይው ደግሞ አስበዋል እንገባኛ እና እስከስተሆኜ ጥሩት መላኩን ባላለውና ያሱን ነበርና ከዛ በኋላ የኮሪያ ዘማች ልጆች 05 ተሰባሰቡ ሲሰሩ እዛ ከሲመሰረት ነበርኩ የኪነት ቡድን ካሌብ የሚባል ባንድ ነበረ ከጦሩ ቤት የተሰባሰቡ መሳሪያ ተሰጥቷቸው ይሰሩ የነበሩ ወደ ሽሮ ሜዳ የሙዚቃ መሳሪያ ሙዚቀኞች ሌጀንድ ሙዚቀኞች እነሱ ጋር ተወዛዋዦኝ ይሰራ ነበር ትውልደና አድን እና አብሪ ዘጌት እኔ ምናምን ሆነን ብዙ የጠፉ ልጆችም ነበሩ ሃኖቨር ጀርመን ሲሄዱ ከነሱ ጋር ከቤት ከወጣ በኋላ ነው ይየው ነው ያለው ወጣ ገባ ይሄ አዎ እሺ ወጣ ገባ ላይ እሺ ማለት ወጥቻለሁ በዛ ሰዓት ጓደኛዬም ተወዛዋዦች ምናምን ችግሬን ስለሚያውቁ እነሱም ስራ ሲያገኙ ይነግሩኛል ይገባኛ እና ትምርቴን አቋርጫለሁ ስንተኛ ክፍል ላይ ያቋረጥኩ ዘጠነኛ ክፍል እሺ እና ከዛ በኋላ እንዴት ነው የሆነው ወደ ፈንድቃ ይመራ አዎ ጓደኞቼ ናው ለነገር ነው አሁን ዊንታና የሚባል ከበብ አለ ያ ሁላ ታዲያ በግረ ነው ከፍዬ የለም
እና የጥበቡ ፍቅር በቃ እንግዲህ ተመልከተው ክፍያ የለውም እዛ ጋር ደርሰት ለማመጥ አለ ከኋላም ተቆምበት ነው ፓርት የሚበዛው ያንተ ስሜት ደግሞ ወይ አንተ የፍልስፍና ሌላ ነው ገባኛው ሁሉም በሱ ነገር ውስጥ ፎርም ካልገባ ካንተ ልክ አይደለም እኔ በዛ ሰዓት ነክ ይያልኩ ሰምንድኔ የምትጮህ ማለት ነገር ይላል አሁን አወቅኩም ይለው ማለት ነው ገባ ገባኛው እንዲህ አይነት ነገር አለ እና በነዛ ኮኔክሽን ዙሪያ ነው አንድ ቴድሮስ ካታር የሚባል 4 ኪሎ አካባቢ ነበር የሚኖረው እሱም ተወዛዋሽ እሺ የኔን ችግር ያቃል ሳልበላ እንደሞል ወይ እንደምትቸገር ማደሪያ ምንም እንደምትቸገር እና ፈንድቃ ስራ አለ ያኔ በመሰረት በለጠ ስራ ነው ንከው ከዛ በፊት እሺ እና እዛ መሰረት ራሷ ተቀጥራ ተሰራ ነበር ፈንድቃ እሺ ይሄ ሲሆን ማለት ነው እሺ አዎ ፍቅሬ የምትባል ሰው ነች የጀመረችው ፈንድቃ አሃ ከዛ በኋላ ነው እሷ ወደ ካራ ማራ ተቀጥራ ገባች ካራ ተነፍሳችን ማር ነጋሽ ታምራት ሞላ እሺ ፋሲል ደሙዝ ምናምን ይሰሩ ነበር እዛ አካባቢ እሺ እና እንደዚህ ነው እኔ ማደሪያ የለኝም ገባ ከዛ በኋላ እዛ ሂድና እሱን ይላከኝ እንዳትል ጠይቅ ደሙዝ የለውም በሽልማት ነው ጠይቅ አረባክ ዋናው ስራው ይገኝ እንጂ ፍቅሬ ነው ጠይቅ የሚለ አዎ እዛ ቤት ያሉት ማን ነው የታወቀው ግን ከዛ በፊትም ካሌብ ነው ምንም ይባል ወደ ሳሪስ አካባቢ ሰርቼ ማደሪያ የለውም ማ እዛ ኪቦርድ ደግሞ ማን ነበር መሰለ በመናቡ ከበደ ዋው እሱ በጣም በቃ ለሊቱን የሚያስረሳኝ እሱ ነበር በጣም ኮሜዲ ነው ያወራ እሺ ያስቀኝ ነበርና ብርዱን ሁሉ የሚያስረሳኝ እሱ ቀልድ ነበር በመናቡ ከበደ በቲያትር ነው የሚታወቀው ግን ኪቦርዲስት ነው እዛ ኪቦርዲስት ነበር አዎ ኪቦርዲስት እና ሳሪስ በግሬት ሄዳለ አዎ እዛት ምን በዛ ሰዓት ምት እና ማደሪያ አልነበረው በቃ ታነጋለሁ እሺ ነጋ ደም ተመጣለ 6 ወር ነው በረንዳ ያሳለፍኩት እሺ ይገርማል የት አካባቢ ነበር ካዛንቺስ አካባቢ እሺ ይሄንን ሰምቻለሁ አዎ እና የፈንድቃም በዛው እንደዛ አይነት ቦታ ሲቸግር ስትወጣ እኔ ሙያው ላይ ነኝ ያለሁት ግን ናይት ክለብ ላይ ደግሞ በቃ ሌላ ነው እንትኑ ያንተ ስሜት የሌለበት ነውና እዛ ነገሬ በቀን ፈንድቃን ፈልጌን ያላቆም ሆነ ከሰፈር ልጅ ጋር ሄደን ጠየቅን አና አንድ ሃይሚ የምትባል ልጅ አለች ምንድነው ማለት አይ ውዝዋዜ ልሰራ ነው ልብሳለ አንስ የለኝ ግን አው አለኝ በቃ ማታናና ጀምር ደሞዝ የለም ተባለ አረ ችግር የለም እሺ ከዛ ማደሪያ የለም ደሞዝ የለም ኦኬ እሰራለሁ ማደሪያም የለም ደሞዝ የለም አዛ ማንም አይደርም አሃ ከዛ በኋላ ማታ ልብስ ተበድሬ የመጣው የነጭ ልብስ እዚ ጋር ጠምጥሜ ምናምን ከዛ በቃ ቤቱ ያምራል ጎጆ ቤት ነው አንድ ነፍሱን ይማር ይላቅም ይባላል በጣም ጎበዝ አዝማሪ አለ እሺ እዚ ነው የሚሰራ አው ይለኛል አቀልደኛ ልጅ ነው ማለት በጣም ጎበዝ ልጅ በቃ ህዝብ ያላወቀው የሚገርም ማሲንቆ ተጫዋች እሺ ነፍሱን ይማረው በጣም ሰዎች የሚወዱትና ቶድ ምን ተለምደዋል ምናምን ያን ይቀላቀላሉ በጣም ይገርም ነው ፍራትን አይቶ ነው አው እንግዲህ ተለምጃለሽ ነገር ይለኛልና ገና እሱ ያማማቀጣን እየቀባ ሊጀምር ነው እዛው ጋር ነው የሚውል ሻይ ቡና ይያለ የሚጀምራ ቀና ሻይሁና እሺ ያረ እንትን ይላል ከዛ በኋላ የመጀመሪያ ቀን 20 ብር 10 10 ብርና አንድ ሰው 100 ብር ሰጠኝ የመጀመሪያው ያው በስማ ሽልማት ከዛ ያ አንደኛው ጓደኛዬ ይዛጋ ጓደኛ አይደለም ዛውም ይጨፍር ያላገኘው ስለ አካፍል አልኩት እና እንደዚህ አይነት ነገር አልተለመደም እዛ ይዘነው መትሄደው አዎ ይዘነው መትሄደው እና እንደዚህ ይሄድኩኝ እሱን ከበረንዳ ከማድረው ልጆች ጋር ማካፈል ጀመርኩኝ እንደዛ እናሳልፋለን ምንም በረንዳም ያብሮ የሚያድሩ ልጆች እዚህ ነገር ውስጥ የሉ የሉም የሉም ማታንም ተገናኘን በቃ አንዱ ይመጣል ይሄዳል የቋሚ ዛጋ የተቀመጠ የለምና ግን ድብድብ አለ ብዙ እንትን አለና ሃርድ ነው በጣም እንዲህ ያልኩኝ በጣም ብዙ ገፋው ሆቴል መያዝ አልወድም እፈራለሁ እፈራለሁ ብሩንም ይዘ ትፈራለህ? እፈራለሁ ምንም ማቆ ነገር የለም እንጂ ሆቴል የሚያሳድር ብር ታገኝ ነበር ታገኛለህ እና አላማዎች ይኖራሉ እንደዛ ያደረክ እንዳንዴ አታገኝም ብዙ ጊዜ
ስራ ጀመርኩ ብለ ወይ ዛሬ አግኝቻለሁ ነገ ስጠብቅ ዜሮ ይሆናል ዜሮ ሊሆን ይችላል ሽልማችን ማለት ነው እና እንትን ነው ቋሚ ነገር መጀመር አትችልም እንዴ የሰፈር ያረኩኝ ማደር ያጠየቅኳቸው እሺ ሲያው በቃ አይ ምስኪን ልጅ ነው ይደርና አንተ ባልኩኝ እሺ ብቻዬን ለከሳው ጨፍሮ ይወጣል ሊጨርሶ ሲወጣ ይጠርግና ባንኮን ይወሰር ሳር ፍራሽ ግዝቼ አዎ የጭድ ፍራሽ ማለት አዎ በቃ ዛ የመጀመሪያው እንት ማረፊያና ገኘው ማረፊያና ገኘው በጣም ተደሰትኩኝ ለከዛ ሲፈቀደልኝ ቁልፍ ቁልፍ ይወጣለው ቁልፍ ይከወጣው መክፈቻው ነው የለም አሃ ስለዚህ በቃ ቤት የለኝም ትራንዚት ነው ሲቆልፉ ውስጥ ካሎንክ በቃ ማደር የለም ጋኑ ነው ያለው አቆልፍ እናወጣለ ተመልሽ ያልገባም ስለዚህ ጋን ነው የሚሰጠሽ ከዛ በኋላ በቃ እና ደሞ እቃ እንዳይጠፋ ተነቀቃለሁ ያን ቤት ላጣ ነው ማደሪያ ነው እና ጠባቂም ነው የሆንኩት ማለት ነው ሶ እንደዛ አረኩ ከልክ ያን ማረፍ ሲጀምር ሳንቲሞቼን ምናምን ሴፍ ያደረኩኝ ትምርቴን መማር ፈለኩ ያኔ ነው የማታ ጀመርኩ የማታ ጀመርኩ አዎ ኮከበ ጽዋን ሄድኩ ምስራቅ አጣቃለ እሺ የሚቀርብ እሱ ስለሆነ እና እንደገና ብጀምር ይቀለኝ ነበር ተራርቃል እንደገና ከፍላ ሀገር ስራ ሳገኝ ኢንኮምፕሊት ሰባለ እንግዲህ እልህ ያዘኝ በቃ መጨረሳለሁ እና 12ኛ ክፍልን ጨረስኩ 12ኛ ክፍልን የማታ እየተማርኩ አዎ ጨረስኩኛ 2.2 መጣውና ጨረስኩኝ እንደዛ አንበሳ እና ለኔ በቃ ፒኤችዲ እንዲያስቆ አይቆጥርኩኝ እና ያለው እንትን ሳይኮሎጂካል ነው በቃ ራስን መጨረሳለሁ ይችላል ካው ከዛ ግን ሴስቴነብል ማድረግ ጀመርኩ ከዛ በየቤቱ ማስተማር ጀመርኩ እስክስተ ኢንካም ማገኘው እሱ ሆነ እንዴት መጀመሪያ አድሉን አገኘው እሱን መማር የሚፈልግ ሰው አለ ቦታ የለኝም ስለዚህ እና እዛ ደሞ ስጨፍር አስማሪ ቤት ነይ ፈለገ ይሁን በቃ ራሴ ማሲንቆ ራሴ ከበሮ ሆኜ ነው በውስጤ ማውጣው እና መሃል ላይ ነው መጨፍረው አይመችም ሙሉ ሙዚቃ አይሰሩልን ገባኛው ቶሎ ይቆራ እና ሰውን ግን በቃ አትራክት አደረገዋለሁ በስራዬ ያየኝ ሰው ይደመማል ሁሌ እና ያ ኢነርጂ ከኋላይም ከምንም ፊል አደረገዋለሁ ሰውን እንዳስር አትራክት እንዳረኩ አቋዋለሁ ይታወቃል አዎ እና የበለጠ መስራት እንት ማለት ከዛ በኋላ ነው አሊያንስ ይድቆ አሊያንስ በቃ የመጀመሪያ ጊዜ ነው አዝማሪ ሲጀመር ነበርኩኝ አሊያንስ እይ የልጆች ማስተማር ነገር የሚገርም ነገር አለው ቦርሳን ይዘ ማዮታ ማጫወቻ ማዮታ ይዘ ስፒከር በቦርሳ ከዛ ስፒከር ትይዛለ ከዛ ቤታቸው ነው የምትሄደው ቤታቸው ይላል አሁን 5 5 ግሩፕ ይተብቋል ከያንዳንዱ አዎ እና ለ7 አመት አስተምራለሁ እሱ እሱ የገቢ ምንጭም እንዲሆን ማለት ገቢ ምንጭ ነው በቃ የገቢ ምንጭ ሆነ አዎ ግን ከዛም በላይ ደግሞ ሰው አፈራውበት አጣው ማለት እንዴ በቅርበት ታወራለ ሐሳብን ሰው ሲያቅ በምን አይነት ሌቭል ላይ እንዳለ ሲረዳ ሰው አሚያክ እንትን ይለያል ከውጭ ሲያይ ግን አብሶ ባህል ልብስ ለብሰ ስትታይ በቃ ፋራ ኋላ ቀር እስክስታ ጨፋሪ ስትሆን የምታስብም አይመስል ግምት ነው ያለው በሶሳይቲ ውስጥ እና እስክስታ ደግሞ እንደ ጥበብ ሳይው ማጀቢያ ነው ከቀየሩት ሰዎች መካከል ነው አንተሱ አዎ እዛ በጣም አይ አም ፕራውድ በጣም ምስሉን ይሄ አሁን ያልከኝ ተወዛዋጅ ተብሎ የሚታሰበው ምስል በጣም በጣም ቀና ምስል እንዲኖረው ካረጉት ተወዛዋጅ መካከል ነው አንተ እና በጣም አቢዩስ ተደርጓል ሴት ልጅ ካረገዘች ይባረራል በቲያትር ቤት ደረጃ እግሩ ከተሰበረ ኢንሹራንስ የለውም ጥሮታ የለውም ይባረራል ደሞ ስራው ሪስክ አለው ሪስክ አለው በእድሜ የሚሰራ ስራ ነው እና የግድ ደግ አሯጭ መሆን አለበት እዚህ ሀገር እና እንትን ለማለት ገባ አይደለ ይሄ ደግሞ በጣም የሚገርም ጥበብ ነው ስፖርትም ብታየው በታሪክም በዲዛይንን በካልቸር በቃ በብዙ ነገር እና ተወዛዋዥ እየከፈለ ያለው ነገር እና ምንድነው ውዝዋዜ ምንድነው ዋልጌ አላለ ስራፈት አይነት ምንድነው ስዘሉ ለነው የምትመጣው አይነት ነው ልትዘይ ነው ይሄ ስራ ነው ትምርትሽን ትምርትህን ትምርት ጥሩ ነው ከውቀት ጋር ባህል ደግሞ የአብሶ የኢትዮጵያ ባህል አልሞተም ህይወት አለው በየትውልዱ ኮንትሪቢዩት ያደረገበት እያማረ ነው ጭራሽ የምትተውና ማያም ነው ላው ሌላ ሀገር ግን እንደዚህ አይደለም አጥተውታል ሉዝ አርገውታል እና የሚያስቀና ባህል አለን እኛ ማhall ውስጥ ስለተነከርን ያ አይታየን ገባኝ አሊያንስ እንዳትረሳሽ ሶ አሊያንስ ዴት እና አሊያንስ ሉሲያን ሩሚ ባል ዳይሬክተር አለ እና ለምን አንሰራም ብሎ
እንትን ያለና ነፍሷን ይማር ገነት የምትባል ተወዛዋዥ አለች ፈንድቃ የምትሰራ በጣም የጎንደር ልጅ ጎበዝ ማሺ እና በጣም ሰው ይወዳታል እና እሷን ይዞ እስቲ ግሩፕ ይዘሽ ለምን አትሰሪም ይላታል አሁንም ሌላም ዘፋኝ አለ ብርሃኑ አወቀ ሞቷል አማሮ የሚጫወት በጣም የወሎ ልጅ በጣም ጎበዝ እና እሱ ቲዝና አዝማሪዎቹን ያሁን ይላቅ ያልኩን እና ቲዝና ተሰራ እኔ በእናትሽ አስገብኝ አልኳት እሺ እኔ አይ የሚከፍሉት ትንሽ ነው በርግጥም ትንሽ ነው ለ በዛ ሰዓት ለ20 ሰው ምናምን 1000 ብር የሚከፍሉት ለ20 አዎ በቃ ለአዝማሪ ግሩፕ ተብሎ እና እዛ ላይ ለመስራት በቃ ያለህን ተቀባብተ ይዘ ለማሳየት ሙያህን የት እንደሚቀርበው ቃችሁ ነው መተሄደው ያ ተካፍሎም አይደርሰ አይ ኖ የት እንደሚቀርበው ቃችሁ ነው አዎ አሊያንስ በቃ ጥበብ የሚያከብር ቤት ነው እዛው ፈንድቃው ስለሚመጡ በፊት አሃ የዛ ስሜት ስለሆነ እናቃቸዋልና እኔ ድሉ እንዳይመልጠኝ እኔ ደሞዝ አልጠይቅሽም ዝም ብዬ ልስራ አልኩኝ እሺ እንደዛ ካልከኝ ብላ ገባው ስገባ ወደ 80 ብር ሽልማት አገኘውና እዛ ወላንስ ሽልማቴን ተካፍለው 30 ብር ደረሰኝ ማለት አይከፈል አዎ የኔ ሽልማት ተካፍለው 30 ብር ደረሰኝ ከሚከፈላቸው ጋር ማለት ነው እኔ ድሉ ነው ማለት ከዛ በኋላ ቦርቦር አዝማሪ እንዲቀርብ ተደረገ አሊያንስ እሺ ከዛ እኔ ሲሄድ ስቀር ጉድለት ይፈጠር ጀመረ ተጽኖ ፈጣሪ ሆንኩ ገባኛ ከዛ በኋላ በቃ እኔ ልቀር አልቻልኩም እኔ ደግሞ ክሬቲቭ ነኝ በጣም በላሊበላዎቹን ሁሉ ላይ ያመጣው ሰርቻለሁ እስክስታ አህ እንትን ሲለምኑ እሺ የውሻ ድምጽ ለሊት ላይ አይደለም ይለምኑ እሱን አስቀድቼ የወፍ ድምጽ አርጌ ምግብ በፌስታል ምናምን ነገር ህዝብ መሃል አረኩና ከዛ በኋላ እነሱ ሲለምኑ መሃል ላይ ምግቡን አስመጣውና አዛ ተወዛዋዦቹ አብረን በልተን ስቴጁ ላይ ከዛ እነሱ መርቀው ምናምን ሲሄዱ በዘለሰኛ አስጀምሯሉ እና አለ በቬች ዚ ተቀዳል በቬች ሳለ አዎ አለ እንዲድብን ያለኮ ስክሪፕትድ ፐርፎርማንስ እኮ ነው አዎ እና እንደዛ አይነት ነገር አስብነና ላሊበላዎቹ አውቶቡስ ተራን ያገኘዋቸው እና የቤት ክራይ ከፍልላቸዋለሁ ብዬ ከሽልማቴ ላይ ማለት ነው አዎ እኛ ለነየር ነው ይላል ያስፈራሩኛል እየቀረበ አው እየቀረበ እና ፖስተር ላይ ምናምን በቃ ሰማቸው እንዳትከቱብኝ ካሉ አሉ ከመጡ ይመጣሉ ላይመጡ ይችላሉ ለስለፈራ ሊሄዱብኝ ይችላሉና እግዚአብሔር ረርቶ ይመጡ ይዛን ቀን ኤክስትራ እንትን ብያችን እኔ ሃይላይቷን ነው መፈልግ የነበረው እንደዛ አይነት ኬሮግራፍ አረግ ነበርና ሙዚቃውንም አቀናብር ነበር እና ዝም ብዬ ተወዛዋጅ ብቻ አይደለምና እንደዛ ያርኩ ሲሄድ ለምን ራስ አትሰራም የሚባል ትኩረት ያገኘ ወጣ እና ቦታ ሁሉ ተሰጠኝ አሊያንስ እንዳስተምር እሺ እዛ ማስተምር ነበር እና አሊያንስ በጣም ትልቅ ስራ ሰርቻለሁ ወደ 16 አመት ከአሊያንሶች ጋር ነው እዛው ቤት ውስጥ ከአሊያንሶች ጋር እና ከተጽኖ ፈጥሬባቸዋለሁ እና በዛ ላይ ከፍያው ላይ እንዲስተካከል ማመልከቻ አሁን ዘመናዊ ብላችሁ ለምትጠሩት ይሄን ያልተከፍላላችሁ ግን ባህል ተጎርታል ብላችሁ አውጣችሁ ክፍያው ይሄ ነው ስለዚህ ይሄንን ያህል ካልከፈላችሁ አልሰራም ስል አንተ ተው ብለው ሌላ ማሰራት ይችላሉ ግን ኮንሰፕቱ ያሳብን ታርተዋል ሊሸሹት የማይችሉት ተጠያቂነት ነው አለበት አለበት እና እነዚህ አይነት ፋይቶችንም አረጋለሁ ክሊፕ በነጻ ምናምን ብዙ ይሰራ ነበር ክፍያ ካልተከፈለ ብዬ እኔ ፋይት ሳረግ ከኔ ጋር የነበሩት በጎን ሄደው በነጻ ይሰሩታል ወይ ምናምን ለሙዚቃ ቪዲዮዎችም ይሰራው ዝዋዜ ላይ እና እኔ ፋይት ነው ማረገው አሉ እንደማቃቸው ክሊፖች ከሌ ከሌ ማለለ ገባኛው ከጎን ይወጡ እኔ ለነሱ ፋይት ይያረኩ ከጎን ይሄዱ የሚሰሩት ድሩን ደሞ ስለሚፈልጉት አው በቃ እና ይዝም ብሎ በቲቪ መታየት ብቻ ገባኛው መጽናቱንም አይችሉትም አው እና እሱ እኔ ከልጅነቴ ነው የጀመርኩት እንደዚህ አይነት ነገር እሺ ግን ለማደሪያ እና ለመወዛወዝ የገባበት ፈንድቃ መጨረሻ ላይ ደግሞ ያንተ ሆነ ፈንድቃን ያንተ ያደረገው ታሪክ ምንድን ነው ያው እንደልክ አሁን እንዳልኩ እንዳመጣጡ ይገርማል ያው የእግዚአብሔር ጉዳይ ነው ማለት ባስበውም እግዚአብሔር ካልተጨመረበት ይሄ ትልቅ ነገር ነውና ማለት ነው ዝም ብሎ አይሳካም ያሳካልኝ የኔ ቅንነት አካሄድ
ከልጅነት ጀምሬ እኔ ስለ ገንዘብ ሳይሆን ስለ ዓላማዬ ስለ አገሬ አገሬን በጣም ነው የምወደው። አሁን በእናም በመናገር እችላለሁ ለምን ስላሳየው። በፊት ግን አገሬ ወደ ላይ ይፎግራል ምናምን የሚል ነው ስለሚበዛ አስኑላ አታወራ። እና ይቁጭት አለብኝ ያገሬን በቃ አገሬን በአለም ደረጃ ማሳየት። አሁን ክፉ ነው ምለው ያሳደገኝ አባቴ ወታደር ነው ካኪ የቆረጥኩ በለብስም ክፋቱ በዛን ጊዜ ባልችለውም አሁን አመሰግነዋለሁ ስለ ሀገር ፍቅር። ገባኝ ስለ ሀገር ወን እሱን አስርጾባል። በጣም በጣም ማዘር የሞተችዋ ያሳደገችኝ የሷ የተለየ ነው። የነሱ አስተዋጽኦ አለበት የማዘር በተለይ ፍልስፍናው አገራሚ ነው። መላኩ እንጀራ ተዝቆ ያልቅም ግን እሞታለሁ አላይህም ትለይ ነበርና አና በጣም ፓወርፉል ነው ሁሌ የምናገረው አለኝና በጣም ኃይለኛ ነው። እና ውቀቱ የምትናገርበት ቋንቋ በቃ የትም መረንዳ በተኛ ቢርበይ ምግብ ባይኖር ምን ባይኖር ምንም እንደማልሆን ያበረታህ ነበር አበርቱቶኛል ያቃላት። እና እኔ ገርመኛ ነው የልጆች አባት ነኝ ያንን ማለት አልደረስኩም እዛው ውቀት ላይ አልደረስኩም። ገባኝ ድፍረቱ ይለያ በናገረውም እንደሷ በሷ ውቀት ልክ አይደለም ገብቶኛላ። እና የሷ ውቀት ምን ያህል እንደሄደ ፓወርፉል እንደሆነ ነው። እና እሱ አሁን እኔ ቢርበኝም ሊያበላኝ ግዴታው ነው ማንፈጠረኛለሁ በአምላክ ላይ ነኝያለሁትና ሲደክመኝም የትም ጋተኛለሁ አሁንም ከሞትኩም ቀኔ ነው። እና እምችለውን ብቻ መንቀሳቀስ መሞከር መስራት መታተር መደሰት ማመስገን ሙስጥ ነው እንድኖር ያደረገኝ የሷ ቃል። እና እሱ ነው እዚህ ፈንድቃ ውስጥ ያመጣኝና ተጠራቅሞ መሃል ላይ ሰው አለ ሰው የለም አለልም ስሰራ ህልሜን እነታይን ሀቄን ይዤ ነው መስራውና ቁጭቴን እሚያ ይኖራል የሚላልኝ። እኔ ሁለትም ሶስትም ሰው ቢኖር በቃ ይኖር አይኖር በቃ ይፈን ጓደኞቼን ሁላ ምንድነው የሚለፈው ባዶ ቤት ይላሉ። ግን አንድ ቀን ዲገባቸው ካለ ጊዜው ላስረዳ አልችልም እኔ መስራት ብቻ ነው በቃ። እሱም በጧት የተረዳው ልጅ ነኝ። እና እነሱ ኮንትሪቢዩሽን እነሱ ውጤቶች ናቸው ፈንድቃ ጋር እንዲ ያቀረበው ዝም ብሎ አይደለም። ገባኛ ለነነቃቸው ምን ይችላልቸው ስራዎች በጊዜው ሳንፈነመንቷቸው ስራዎች ያልሰነፍኩባቸው የነሱ ጥርቅም ናቸው ማለት ያስተማርኩኝ ምን ይያልኩኝ። አዝማሪው ቤት ራሱ ሪሰርች አረግ ነበር አዝማሪዎችን ራሱ እስክስታውን በየክፍለ ሀገር ሲል ሎተሪ ላይ ራስቸውን ሎተሪ እስከ ሀገረ ማርያም ዲላ ድረስ መኪና እናሸንፍና 10 ቀን መኪና ላይ እንሰራለን። እና ለሁለት አመት ያህል ሰርተናል የሎተሪ ፕሮሞሽን። አዎ ፕሮሞሽን እና የከተማውን ሰው የክፍለ ሀገሩን ገባኛ ጥሩ አጋጣሚ ነበር ኢንተርቪው ለማድረግ የገጠሩን ሰው ለማየት። አዎ ላንድስኬፑን ካልቸሩን ለማየት እድል ከፍቶልኛል። ወዴት ወዴት ነበር ሄዳችሁት? ከዚህ በቃ ደቡብ ነው የምትሄደው ሐዋሳ ዙዋይ ወላይታ ሆሳና አሰላ ሀገረ ማርያም ዲላ ይርጋለም ናዝሪት እነዚህን በደንብ ዞረባቸው። በደንብ ግን አሁንም ጥያቄን እንዳረሰው ፈንድቃ እንዴት ከዛ ከመታደርበት ቤት ወደ አንተ ንብረትነት ወይም ባለቤትነት እንዴት መጣ? እንዴ ይሰራን ፍቅሬ የምትባለው ጋር ነበርኩኝ። ከዛ በኋላ ራሱ ባለቤቱ የቤቱ አከራይ ለአንድ አመት ይዘውት ነበር። እንዴ እነ ነገር ውስጥ የሉም አይደል? የሉበት በቃ ሴትዮዋ ለቃ ስትወጣ እሳቸው ያዙት። ከዛ በኋላ ደግሞ መሰረት እኔ ልከራዩ ብላ መጣች። አሃ ለሱ አከራዩትና 8 አመት እዚህ ጋር አቋርጠ እሳቸው ይዘውት ማደረን ቀጥል ከዛ ቤት እዛው እንዴ እንደውም የሳቸው አጋዦንኩኝ። አሃ እሺ እና ስራው ላይ ከዛ መሰረት መጣች። መሰረት መጣች ተከራየችው እኛንም ማብራ ተከራየች ነው ማለት ነው። ስለዚህ ቀጥል ክራዩ እሺ ቀጥ ያው ደሞ ዘለ ምን ይለው አዎ ስለዚህ ያኛ ስራ ነው የሷን ኢንካም የሚያመጣውና ቢራ ምናምን መሸጥ ነው። የዛን ጊዜ ወደ 2500 ብር ነው ያከራዩት ቤቱን። በዛ ሰዓት ፈንድቃ ትንሽ ፈንድቃ ነች። አዎ ወደ ጓሮ አንሄድም። አዎ ለሷ ክፍል አላት ማረፊያ ግቢ ውስጥ። እኛ እዛው እዛቹ ቢጂን ጎጆ ውስጥ እዛው ከኋላ ነው እንትኑ ጀርባ ከባሩ ጀርባ እዛው ነው በቃና እዛው ቀጠልኩ ማለት ነው። እና እዛው ትምርቴን ያጠናው ያስተማርኩና ሰራለሁና ብዙ እንትኖች አሉ።
በጣም ትግሎች ብዙ ትግሎች አሉ። አዎ ዮሐፍ ማይዳ ይሄ በ ህይወት ሙሉ እንደገና የኖርከውን ያህል መቆየት አለብ ለማስረዳት እና ትናንሽ አመትም ስለሚመስል እዛው ስለተገባ ለዛም ነው እኔ እንዴት ሆነ ምል የስንት አመታትን ጉዞ ነው ትንካር ጊም ጠይቀ አና ከሷ ጋር 8 አመት እየሰራን እሷ እዛ ሆና ቤት ገዛች መሬት እንትን ፎቅ ሰራች ምናምንና ምንም ስራው ላይ አዳት አረግም አሃ በቃ ያዝማሪን ሶስ ይመጣ ወተት ሰራለ አንደዛ ነው እኔ ደግሞ ቁጭታለኝ በቃ እንዴት አርግ ላስፋው እንዴት ላግዝሽ አይነት ስሜት ወዛውን ያለው ታው እና ተሰሚነት የለም በቃ ተወዛዋጅነት በቃ ምንም እንትን የለም እና ከዛው ያለው ማስተምራቸው ፈረንጆች እና በጣም አሊያንስ መሰራው ኡቅናው በውስጥ ለውስጥ እየሰራ ነው እኔም ብሎም ይመጡ ብዙ ፈረንጆች አሉ እና ማስተምራቸው አሉ እዛ ሆኜ ደግሞ ውጪ መሄድ ጀመርኩ እና ሲሄድ ስመጣ እንዲ አንድ ስልክ ያወጣውልልች ዘበኛ ነበር ለምን ስልክ ይዛን ወራፋ ምናም ነበር ሲም ካርድ ለማ እኔ አልችል እንዲ አይነን ነገር ካፍየው በሱስም ያወጣውን ወሰድኩት እና ፈረንሳይ ሲሄድ በቃ ሲማ ይመጣን ብሎ ስልኩን ሸጠው ለሌላ ሰው እና ማለት ይሄን ያነሳውበት መንገድ እሱን ጀጅ ላረክ ሳይሆን ገባኝ ወደ ውጪ ያሉት ነው እኔ በቃ ማለት የሁሉም ምኞት ነበር ወደ ውጪ መሄድ እኔ ህልሜ ደግሞ ለማልንገር ስመጣ በቃ እንደኔ ደደብ የለም በቃ ለነሱ እና በጣም አይነ ላፈር ሁሉም ማለት መጥቼ እንደገና ያጨበጨብኩ በሽልማት ፈንድቀው ውስጥ መተኛ ጀመርኩ አዎ ግን መጀመሪያ ሄድኩ ጅቡቲ ነው አይደል ጅቡቲ ነው ጉድ ተብሎ ነበር አዎ ጅቡቲ አልናገርም አዎ የጅቡቲው ጉድ ተብሎ ነበር ከዛ በኋላ ዌስት አፍሪካ ነፍሷን ይማር ከማናልቦሽ ጋር አዎ ከሷ ጋር ረዘም ያለ ጊዜ ሰርታችኋል ኒጀር አይ በዚህ ጉዞ ብቻ በዚህ ጉዞ ብቻ አዎ እሷኛው አካባቢ ቤት ነበራት እዛ አሳበሎ ብሎ እና እዛ የሚገርም እኔ በሆቴል የማይረሳ ሁሉም ሰው አብሮ ስቴዲየም ነበር ዝግጅቱ ይይ ይይ ያለ ዘፈን ነበር ትርጉሙን አያቀውም የማናልቦሽ የባው የማሊ ህዝብ ይገርማል እና እሱ ሌላ ታሪክ ነው እንዳለና እዛ ደርሰን መጣለው ከዛ ፈረንሳይ ደርሼ መጥቼ ዘውተኛለው እና ሰው ይሄንን ማላወቁ አዎ የሆነ እንደ ሞኛ ሞኝ ቆጠረ አዎ አሊያንስ መሰራጭ ምናምንና እየበዛ መጣ እና ውጪ መላለሳል የሚለው ወሬ እየበዛ መጣና ምናምን ከዛ እሷ ቤት ምናም ገዛችና የቤት ክራይ ልጨምርባት ከ3000 ገብቶ ነበር ከዛ አራት ነው ስንት 5000 ብር ሲያረጉ አልከፍሎትም አልቻቸው ይጣላሉ በዚህ ሲጣሉ እኔ እሷ ከተከራየች ደስ ይለኛል ግን ከወጣች ለሌላ ሰው ድሉ እንዳይሰጡ ለኔ ስጡኝ እኔ ከራያለሁ እና ይሄ ውጪ ይሄዳል ምናም ይባለው ስሜትም ስላለ ወዲ እሱ አክብሮ ጨምሯል ሳንቲም ይኖራል ነገና ከፈረንጆች ጋር ነው መታየው ምናም ግን ብር የለም አይደል አረ ምንም ብር የለም ምን ብር አለ እና ምንድነው 6000 ብር አሉ እሺ ያልኳቸው 5000ን ለሱ ያሉትን ተው ላንተ 6000 ጨረታ አረጉት ከዛ እሱ አንደኛ መስራትን ብዙ መልፈል በቃ ሰው መቶ ሲጠይቃ ውስጥ ገብታ ተኛለች እኛንንም ፊት ለፊት ምንጋፈጠው እና በጣም ሃርድ ነበር በዛ ላይ የጥበብ ስራ አይደለም የሚሰራው እኔ የውስጥ ያለው ያጉልበታል ምንቀልቀል ሰዓት አለ ውስጥ እዛ ጋር መተ ፊት ለፊት ምትተቸው ማን መቶ የሚሰድብ ፓርት አለ የሚነቀ ፓርት አለ እና እሱን ተቋቁመ እዛው እንደገና እንትን ትላለና ከዛ ሷስቴድ የአንድ አመት ክፍልና የሁለት አመት ኮንትራት 6000 ብር ምን ቸገረኝ ካልሰራ ለሌላ አከራየዋለሁ ነው ሳቸው ከዛ በኋላ በሚገርም ሁኔታ ለመጀመሪያ ጊዜ አዲስ አበባ ውስጥ ደሞዝ ጀመርኩ ማለት ላዝማሪ ራሱ 72000 ብር ነው አይደል ክፍል ያለው 6 ያመት ማለት እኮ ነው ያመት አዎ ከፈልክ አዎ ከፈልኩ እንዴት ነበር ያቺ አጠራቅም ነበር አው ውጪ መሄድ ጀመረ ያለው እሱ ሴቭ አርጋለሁ ኖ የ6 ወር ነው የከፈልኩት አው ተደራደረ የ6 ወር ከፈልኩ የ6 ወር አው የ6 ወር አው የ6 ወርና ያመት ኮንትራክት ያመት ኮንትራክት አረከው አረቆይ ከአዝማሪዎቹ በፊት እንደውን የማውቀም ፈልከው ያ ብዙ ዋጋ የከፈልክበት ታድርበት የነበረው ቤት ያንተ ተከራይተው ያንተ የሆነ እለት እሱ ስሜት ታስተውሷል አስተውሷልኝ ግን ያው ብዙ ስትረስ አለው ለማ ከሱ በላይ ማስተውሰው ይወሰድኩት ሪስክ አዝማሪዎቹ
ስጋቱ ስጋቱ ካልሰሩል እና እሱ ሃርድ ነበር በጣም ግን ደሞዝ መጀመሪያ እንዴ ምን አሁን ለኛ ከፍሎ ሊችለው ነው እንዴ ለሞኮ ክፍያው ዘለቀ እኮ አይደለም 300 ብር ግን በዛ ጊዜ በከተማ ውስጥ የመጀመሪያው ሰው ነው አይደል የመጀመሪያው አዝማሪ ደሞዝ መከፈላ አዎ አዎ ስቲል በሽልማት ነው ብዙ ቦታ ብዙ ቦታ አሁን ድረስ በሽልማት ነው እና ምንድነው ኮንሰፕቱ ነው ሽልማቱም አርኪ ሆኖ ሳይሆን ካለው ነገር ጋር ግን ሐሳቡን ነው እኔ የምፈልገው ሁሉ መከፈሉ ነው አዎ እንደዚህ አይነት ሪስፔክት መደረጉ እና እንደዛ አርጌ ጀመር ከዛ በኋላ ውዝዋዜውም ላይ ኬሮግራፍ ማለት አዝማሪውም ላይ ምናምን ሙሉ ዘፈኖች ጥኝቶቹ እንዲስተካከሉ በልቤ ነበረው ነው አዎ ማውጣት መበቀል ጀመርኩኝና ፈረንጆቹ ምናምን ሙልት አሉ ሲመጡ እና ሌላ እዚጋ የማይወራ ብዙ ነገሮች አሉና አይ እኔ አነሳባለሁ ለምሳሌ ካዝማሪዎች ጋር ከባድ ተግዳሮት ገጥሞ እንደነበር ሰምቻለሁ ቢያንስ ለሚሰማው ለሚያቆሰው ትንሽ አነስም አርገብዮን ነገርን እንዴት ተወጣው ያንተ ከሆነ በኋላ ኦልሞስት አዝማሪዎች የማመጽ ነገር ሁሉ እንደነበር ሰምቻለሁ ሱ እንዴት ነው ማኔጅ አረከው እሷው ሁለቴ እንትን ስትራይክ አርገው ነበር ሁለቴ ስራ የስራ ማቆም አድማ አቆ አርገው ነበር ምክንያቱም ቤቱ ቆንጆ የሆነ ሄደ እና ሲጋራ ማጨስ አስቆምኩ በፊት ውስጥ ይጨስ ነበር ውስጥ ይጨስ ነበር እዛች የታፈነች ቤት ውስጥ አንድ ሰው ቢያጨስ አስበ እንኳን ያውላ ሰው እና ጧት ጥቅርሻ ነበር ምን እናፈጠው በጣም ከባድ ነው በጣም ከባድ ነበር ለረጅም አመት ማለት ነው እሱን ሳረክ ከህብረተሰቡ ጋር እንዴት ምን አባው ነው አንተ ማጨስ የምትከለክለን እሱን ትጋፈታለህ ተጠጥቶ ካለ ህዝብ ጋር አይ ነው እንደገና እዛው ጋር ያሉት አዝማሪዎቹ ደግሞ በጀርባ ሄዶ ቤቱን ሊከራዩ ይጠይቃሉ እኔ ገጠርኳቸው ከውጭና ያሉትና ከውስጥ ያሉት አንድ ላይ ሆኖ አድማረቁብኝ ለምን ቤቱ እየገነነ ሲመጣ ከሌላውም ጋር ያለው አትራክት ማድረግ ጀመረ በዛ ላይ ደግሞ ከውጭ ያሉትም አበቡ አዝማሪዎቹ አንድና አንድ ላይ የጥቅም እንትኖች አሉ ከዛ በኋላ እንደምንም በሽምግልና በመናምን ተፈታና ጀመሩ እንደዚህ እንዳትለን እንደዚህ እንዳታረገን ምናምን እና አሁን ቀድሞ ሁኔታዎች እና ቤቱን ማን እንደተከራየው አጣቀም መስዩኑ እንተናትልምና አንተም የከፈልከው ኪራ ያለብህ ጭንቅ አለብህ ተደራደረሽ የነሱ ደሞዝ አለ ምን አሻልኩኝ ጀመሩ ከዛ ሰላም ነሽ በጣም እሷ ላይ በጣም ለፍቻለሁኝ በቃ ሲመጡ ትክክለኛ ዘፈን እንድትዘፍን ባሏ ማሲንቆ ጎበዝ ነው እሱን ያገዘ ሌላ የልመና ስራ እንዳይሰራ ትክክለኛ አምባሰል ላይ ነው ሙሉን የምትሰራሱ ሌላ ዘፈን ያደረኩኝ የውጮቹ አትራክት እንዲያረጓት አረኩና ከዛ ሷን ይጃት መሄድ ጀመርኩኝ ከኢትዮጵያ ውጪ አዎ ከዛ ከባዱም ባንድ ጋር የጋሽ ማህሙድ ባንድ ነበር ከሱ ማናጀር ጋር እንደዚህ ያገናኘው ጉዞ ጀመርኩ ጉዞ አኔ መጀመሪያ ግን ከኔ ጋር ነው በፈንድቃ በሚል ጉዞ ጀመርኩ ለመጀመሪያ ጊዜ ሌላ ታሪክ ነው እዛ ደሞ ብቻዬን ነበር የምሄደው ከዛ ከዛ በኋላ ፕሮጀክት እንስራ ብለው ሲጠይቁኝ ሆነ ሊብሩዲስን የሚባል ባንድ አይ የኢትዮጵያ ባህል ሴትም ተወዛዋዥ ያስፈልጋል ቋንቋ ነው ወንድ ይወንድን ሴት የሴት ነው የሚደንሰው እና ያ ቋንቋ ነው ስለዚህ አንድ ልጅ አብራይ መምጣት አለባት አልኩ ምንም ቢንዳልኳቸው ሲያቁ እሻሉኝ ዝናሽ የምትባለውን አስከተልኩና ሙሉ የአንድ ሰዓት ያለ ማቋረጥ የሚሰራ ከፈረንጆች ጋር አንድ ፕሮጀክት እዛ ሰራን እንደገና ይጃቸው መጥቼ ደግሞ አዋሳ ወልዲያ እና ፈንድቃው ሰራን ከፈረንጆቹ መጀመሪያ ብቻቸውን መጥተው ሙዚቃ መርጬ ሰጠዋቸው እሱን ይዘው ለጓደኞቻቸው ሄዱ አጥነተው ሙሉ ባንድ ሆነው እኛ ሄድን እዛ ፕራክቲስ አርገን ሬዚደንሲ ነገር ሰራን አቀረብን ከዛ ወደዚህ መጣ ፕሮጀክቱ እንደዚህ ያደረኩ ሁለት ሆንኩኝ ከዛ በኋላ ባሮክ ነው ማለት የሚባል ሙዚቃ ከኔ ጋር መስራት ሲፈልግ እሺ የማን ሀገር ነው የፈረንሳይ እሺ ሲፈልግ አይ እንደዚህ መሆን አለበት ብዬ ማሲንቆ እንድሪሳዘንን ከቲያትር ቤት አመጣው ከበሮ ምሳሌ ለገሰን ከቲያትር ቤት አመጣው አዝማሪ ሰላም ነሽን ተወዛዋዥ ዝናሽን እኔ አምስት ሆነና ባንድ ሆነን ማለት ነው ፈንድቃ ብዬ ስሙን ሰየምኩት ፈንድቃ ባንድ አልከው እሺ በቤቱ ማለት ነው አዎ ከዛ በኋላ እንደዚህ ኮላብሬት ካላረግን ጥሩ አይመጣም አልኩኝ ሙሉ ባንድ ነው ከነሱ ኮላብሬት
አሁን እንቢ ይያልኩ መጣ የኔን ሲፈልጉኝ እኔ ያስታከኩ ማምጣት ጀመርኩ የገዘፍከ አዎ እንጂ እንደ ሌሎቹ ዝም ብዬ አንድ ብቻ ሲወስዱኝ ተጠቀመው እንዲጥሉኝ አላረኩ ምድላል ሰጠው እኔ እየሰፈው ነው የመጣሁት አይወዱትም ያንን ነገር ግን እኔ ሌላ መኝዎት አለኝ እንዲቀበሉት ይያልከ አዎ ከዛ በኋላ እሱ እንትን ሰላም ነሽ ከዛ ሌሎቹም እንዲያዋት ያደረኩኝ ወደ ሌላ ተሻገረች አሁን እንዲ ስትል ኢትዮ ከለር መሰረትኩ በዛ ሂደት ነው ኢትዮ ከለር የተመሰረተ አዎ በዛ ሂደት ከዛ በኋላ ኢትዮ ከለር ደሞ በቃ አንጋፋውን ሙሉ እንትናን በሁለት ሳምንት አንዴ ፈንድቃ ውስጥ ኢንትራንስ 20 ብር ነበር ያኔ እሺ ጀመረ መቀመጫ የለም ነበር በለስላሳ ሳጥን ላይ በቢራ ሳጥን ላይ አምባሳደሩ ምን ነው የሚቀመጠው ማንንም ሰው ይምጣ አዎ የሚቀመጠ ነበር እና እንደዛ ያደረኩ በቃ ሸክላ ደሞ ሰበስብ ነበር ይሄ አዲሱ ትውልድ ሸክላ ምን እንደሆነ ራሱ አያውቅም ነበር እሱን ከባንዱ በፊት ለአንድ ሰዓት አጫውት ነበር ያንኔም እሱ ይሄን ነገር ያንኔ ማለት ነው የጀመረው ከዛ ሳሊዝ በፊት ነው በቃ መጋዘይ ነበረው እኔ ማጫወቻም ቤቱ ነበር ወይስ ከዛ ጋም ከውጭ ነው ያመጣሁት እሺ ከውጭ ነው ያመጣሁት እና ሁሉ ነገር ከዜሮ ነው ከስክሬች እና እንደዛ ያደረኩ ኦኬ አሁን ከተከራየው በኋላ ነው ይሄን ያው እኔ ያረካለው ተከራ በቃ አንተ ከሆነ በኋላ እና ከዛ በኋላ 2009 ለመጀመሪያ ጊዜ አዝማሪ ቤት ጃዝ አስጀመርኩ እሱ በጣም ይገርመኝ ነገር ነው ቀድመ ታስቦ የነበረ ነገር ነው ወይስ አዎ እኔ ከጃዝ ጋር ኢምፕሮቫይዝ አረግ ነበር ከዛ በፊት አዎ ኮፊያውስ ይሄድኩ ለዛ ጥም ይወጣ ነበር አረ አዎ እና በጋዝ እና ይሄን ሲጫወት ተቀጣሪ ነው በፊት ተቀጣሪ ያለው ሄጂ ሰርቼ በግሬ መጣ ነበር ወይ ይሸኙኛል ነገሩን መዝሙር ያኔ ነው የምትተዋወቁት አዎ ጆርጋ እኔ በኋላ ሄጂ በቃ ለሽልማት የሚሄድ የሚመስለው ሰው ነበር እዛም ተደዋ እዛ ሲጨፍር ምን ወይ ምስኪ ማሙሽዬ ሲያሳዝን ነው እንጂ ያለ ታለንትን የሚያቀ የተወሰነ ሰው ነበር እና ያን ውስጥ ያለው ነው ቪዥን ደሞ ሶ ጃዝ አስጀመርክ ፈንድቃ ላይ ፈንድቃ ውስጥ እና የሚገርም ታሪካዊ ነገር አለፈ እሺ እንዴ ያለ ፈረንጆቹ በቃ የዱ ይቀባበሉ ጀመር አው ይገነነ መጣ አው እና ትክክለኞች ሙዚቀኞች ደሞ በጣም ፈንድቃ ላይ ያለው ኢነርጂ ምናስበው ነገርን አረክልን ይያሉ በቃ ያበረታቱ ጀመርነት ተፈሪ ያሰፋ እነ ሄኖክ ተመስገን ሄኒ በጣም በቃ እኔ እንጃ ለቅም ቃላት የለኝምና እንደዛ ይያለ እንት ይያልኩኝ በመሃል ሶየው ባንዴ 11 ሺህ ብር አረጉብ ይባመቱ ልክ ውላቱ ሲያልቅ አንሲ እንዲያራ እንዴ አይ ለቀቅ እሺ በርግጠኝነት ሌሎች ሰዎች ደሞ ይጫረቱ ነበር እና ኦፍ ኮርስ ይያልኩ እኮ ከጀርባ እየዱ እየጠየቁብ ከዛ በኋላ ደሞ እንደገና ናርዶሳ ነው እንዴ ማሰልጠን ጀመርኩ እሷን ደሞ ያው ዳይሬክት ማድረግ ጀመርኩ ከዛ እሷ ስትጎብዝ አሃቺ ልጅ እዛው ውስጥ ኮምፕሊኬትድ ምቀኝነት ተጀመረ እሷም ከመጣች ደሞ እኔም ስራ ይጣፋል በሚል እንደዚህ አይነት ጉድ መጣ ከዛ በኋላ በጣም ክፉ ነገር ነው ያደረሰብኝና እዛው ጋር ሆነው ቤቱ የኔ ነው የሚሉአሉ ለኦዲየንስና ቤቱ ባለቤቱ አይታወቅም ስሜን አልለጠፍኩም እኔ ባለቤት አልመስልና ና ይሉኛል አቤት ባለቤቱን አንስቲ ጥራው ይሉኛል እኔ ነኝ ስለ አይ ባለቤቱን ይሉኛል እና በቃ እንትኔም ሲምፕል ስለሆነ አረ ማርያም እኔ ነኝ ባለቤት ማለት አይ ነው እና እሺ መለጠፍ ምናምን የለም እኔ እንደዚህ አይነት ነገር ፈንድቃ ነው በቃ ፈንድቃ ነውና በፊት መሰረት በለጠ ምናምን ይል ነበር መሰረት ይታለች ምናምን ነው የሚሉት እኔ ስም ማለጠፍም ማን ምን እንደሆነ አይታወቅም እዛ ጋር አብሬጫ አጨበጭባለሁ ጨፍራለሁ ማን በቃ አይታወቅም እኔ ስራይ ነው መሰረው ሶ እሱ ደሞ ድጋሚ ካዝማሪዎች ጋር ደሞ የናርዶስ ነገር ደሞ ድጋሚ ተከፈተ አው እና በዛ ጊዜ እሷ የጎበዘች ስትመጣ እኔ ምንድነው ለሁሉም ይበቃ አድል ስላለ የኢትዮጵያን የሙዚቃ ማርኬት የዓለምን ወደዚህ ማምጣት ነው የኔ ህልም ኢትዮጵያን ለዓለም ማስተዋወቅ ነው በደም እና እዚህ ያለንን አቅም ማውጣት ነው ሶ እንደዛ ያርኩ ባልሳት እቺ ልጅ በሚል እዛ ጋር ውስጥ ያሉት አድማረጉ በማይታወቅ ነገር ከዛ እንዲ በቃ ግራ ይገባል ከዛ ስንት ሁለት ሳምንት ተዘጋ ከዛ በኋላ ለምኜ በሽመግልና ነኝ አላወቅኩም በቃ ሰበብ አርገው ምናምን ተናርኩ ከዛ በኋላ እንደምንም ሽማግሌዎቻቸው ምናምን ደውዬ ከሌ ማለላቸው የነሱ የራሳቸው በባህላቸው የሚዳኙአሉና ጠርቼ ስል በቃ አለኝ አንደኛው እቺ ልጅ አባራት አሉኝ ናርዶስን
እንዴ እሷ ከሆነ ችግራችሁን ያባራታለሁ እኔ ስራውን ጀምሩልኝ እንጂ የቤት ክራይ ከፍላለሁ የነሱን እንትናለ በቃ ጀምሩልኝ እኔ እሷን አባራታለሁ አልኳቸው። እሺ ከዛ በኋላ አው ምናምን ነገር አሉኝ። እሺ ብዬ መጡ ማአት ሽማግሌዎች ናቸው እነሱ ምናምን መጡ በቃ በኔ በኩል ደግሞ እኔ ለማንኛውም ይሄ ኢትዮጵያ ታሪክ ነው በሚል እኔ እንደዛ ነው ለጠሯቸው ጓደኞቼ ግን እንደዛ ላይትም ነበር አሁን ነው አሁን ያቆታል። እሺ እና ሱራፌል ወንድሙና ስሜነ በትሪዋንስ በኔ በኩል በጣም ምርጥ የምኮራባቸው ኢትዮጵያ የምትኮራባቸው ልጆች ናቸው ወዳጆች ናቸው። አዎ ይሄ ነገር ታሪክ ስለሆነ ለኔ ሽማግሌ ሆነኛል አቸው እግዚአብሔር ይስጣቸው መጡ የሚወዱኝ የሚያከብሩኝ ከጥንት ጀምሮ የሚያግዙኝ የሚረዱኝ ናቸው የሚያስተምሩኝም ናቸውና መጡ ቁጭ አሉ። ከዛ በኋላ እኛን ሳታስፈቅድ ሰው እንዳታስወጣ እኛን ሳታስፈቅድ እንዴ በቃ ማለት እሺ ድጋሚ ደሞ ቀድሞ ሁኔታዎችን እሺ እኔ ለው ትክክለኛ ስራ እንዲሰራ ነው እነሱ ደሞ ለሽልማት ብቻ የሚሆን ብቻ ስራ ነው የሚያጣላን ያ ነው። እኔ መጀመሪያ ስራ ሰጡ ታለንታችሁ ያላችሁን አውጡት ሰው ይወዳችኋል ይሸጣችኋል እንጂ ዝም ብሎ የልመና ስራ ብቻ አይሁን የሚለው ላይ ነውና ያን አይፈልጉትም ስንፍን ነው የተለመደው አሰራር አለ እና ያ ነው የሚያጋጭ እንጂ ሌላ አይደለም። እኔ ነገ ከዚህ ውስጥ ወጣችሁ ፕሮፌሽናል ሆነው የሚያድጉበት መንገድ ነው እኔ ማስበው እና ይሄ ስራው ማማር መናደዱ ምቀኝነቱም ተደማምሮ በዚህ ሰበብ ፓወራቸው መጠቀም ጀመሩ። ይሄ ህግ ማንት ነው ያለው ገባኝ እነሱ ካመጹ ቤቱ ምንም ማረግ ከነሱ ጋር ብቻ ነው ዲል ማረግ ያለብን። ከዛ በኋላ መጡ ሰብሰባ ላይ ሆነው እንደዚህ እሺ እሺ አልኳቸው። መጨረሻ ላይ ማላነሳ መስሏቸው ነበር ናርዶ ሰሳልኳቸው ቀድመህም እሺ ስትላቸው አው ዘይደና ለዛ ነው የመጡት። አው እሺ እሺ ከዛ በኋላ ምንድነው ጥፋቱ አልኳቸው ማነሳል መሰላቸው እንዴ ተነጋግረን ጨርሰናል እሷ እንድትባራል ተስማምተን ነው ለምንድነው ተባረረው ራሳችሁ የመረጣችኋቸው ሽማግሌዎች ናቸው እነሱ ፊት ችግሯን ተናገሩ አይቻለም ወስነናል እንዴ ምን ለምን ደም ተወስኑት ምን ስለሆናችሁ አይ ወሬ ያቃጠረች እንዴ ለማን ምን ብላ ተናገሩ እንደወረደ ነው ቃል በቃል ምን ነገር ሽምግልና ነው ተናገሩ አይቻለም ነው አይቻለም ነው ታዲያ እኔ አንድ ያጣተኛ ምን አለ ይብዬ ነው እኔ እሷ ላይ መፈርደው ብዬ ክሬን ማህተቤን ወጥስኩትኝና ሂዱጡ አልኳቸው በቃ እዛው ጋር አልጠበቁት ማለት ፈርቼ የቤት ክራይ እንጀራ ምናምን ብዬ ሁለት ሳምንት ተዘግቷል አው ብለ እንደንትን የሚሉ መስሏቸው ነው በቃ ወንዱ አንተ ነገር የልጅ ነገር ደሞ ትቸኩላለህ ምናምን አሉ። አይ ሷም ልጅ ነች ትመከራለች አሉ ተደባበሰ ረገበ ከዛ በኋላ ዋናው እሷን ማባረር ነበር ለካ አድሞ ከዛ በኋላ እርቅ ምናምን ተባለና ሁለት በግ ይታረድ ተብሎ በጎቹ ጻቡ ላይ ያሉበት ምንልበት በሌሉበት ይወታቸው መስዋዕት አለ በሶች ጠብና አርቅ እንት አንድ ያላግባብ መስዋዕት ጥሩ አይደለም። ተሰው ከዛ በኋላ ስራው ተጀመረ ልጅቷም ደነገጠች ምን አርጋችሁ ነው። ከዛ በኋላ አንደኛው እንደዚሁ ቀኝት ያበላሽባት እንትን ሆነች እና ደስ ምን ፐርፎርም ያርጉ ይያለ ይቀያይሩ ከዛ ተናደደች። ከዛ በኋላ ወጣ እኔ ሴት ነች ብለ ነው እን አስደፋለሁ አለች በቃ እንብነና እንትን ሆነች ነብሮ ነች በቃ። ከዛ በኋላ በስራውም ነው በጥንካሬም ቻ ሳይኮሎጂ ስራ እየጎበዘችልኝ መጣች እና ያው ሷማውን በአለም ላይ ተዞራለች እቺኛውም ያው ናርዲያውን የሚገርም ዶክመንተሪ ፊልም ተሰርቶላት ለኢትዮጵያ ሴቶች ጥንካሬ ምሳሌ የሚሆን ፊልም ይሄው በአለም ላይ እየዞረ ነው። ለመጀመሪያ ጊዜ አስፈቅጄ ዳይሬክተሯን ፈንድቃውስ ባለፈው ሁለት ሳምንት አሳየሁት። በብዙ ጥያቄ ሰው እንደገና እየደገመ ነው ይቀርባል መቼ ይቀርባል አስባችኋል? አዎ አናውንስ እናደርጋለን አቅርበናል አሁን አናውንስ እናደርጋለን ድጋሚ ተጠይቋል በጣም ባኛው ያኛው በጣም ብዙ ሰው ያልሰማ ነበር። አዎ አንደግመዋለን በጣም ብዙ ሰው ነው የተቆጨው ቆንጆ ፊልም ልጅቷም አሁን የሶስት ልጆች እናት ነች እናት ጠንካራ በአለም ላይ በራሷ በጣም መድመቅ የቻለች ልጅ ነች። አዎ ጠንካራ ልጅ እና እንደምታዩ በዚህ በባህሉ ብዙ ልጆች በፈንድቃው ውስጥ እየወጡና ሌሎችን ቦታዎች ላይ እና ሶ ይሄንን ቻሌንጅ ዛሬን የተናገርኩት አይ ነው በጣም የሚገርም እንት ነው እዛ ዲስሽሊ ደርሼ ነበር ያ ማለት
ህይወቴን አልበይ ቤተሰቦቼን ህልሜን ምን ይለኝ አሲጄ ነው ዛጋ ያን ዲሲዥን ያደረኩት እና ያ ተርኒንግ ፖይንት ነው ተከራዩ ነው ግን ያ መደብ ማለት መሬት ላይ ተተኛበት የነበረ መታደብበት ቤት ነው ለምሳሌ በጣም ብዙ ነገር ነው የቀያየርከው አልፈራው ለመቀየር ራሱ ያ ታድርበት የነበረውን ቤት እንዴ ያስፈራ ተከራይቼ አልነካሁትም አሁን ተከራይታለም አልነካሁትም በኋላ ላይ ነውና ስራውን ነው የነካሁት ተከራይቼ ስራውን ቀድም ነበር አዎ ስራውን ነው በጣም አትራክት ያረኩትና እዛው አሁንም እዛው ነው መተኛቴን እየቀጠልኩት እና እንደውም ብዙዎቹ እዛ ጋር ነው መንተኛው መላኩ እዚህ ጋር ተኝቶ ነው ያለፈለት ነው እንዴ በቃ እዛ ያፈራዋቸው ቤተሰብ ወንድሞቼ ምንም በቃ እዛው ጋር መተኛ ጀመሩ አሁንም አሉ አሁንም እዛ እኔም ሁሉ እንተኛለን አሁንም አሉና እንደዛ ያልን ስንሰራ በመልሶ ማልማት ምክንያት እሱ ግዜ መጣ ደሞ እሺ መጣ ሌላ ጣጣ ይፈርሳል ሚል አዎ ብዙዎቻችን ፈንድቃል ይፈርስ ነው ብለን በጣም የደበረን ግዜ ነበር እሺ እና እሱ ደሞ ሲመጣ ወደ 17 አዝማሪ ቤት ነበር ካዛንቺስ አካባቢ አሁን ሁሉም ፈርሶ ፈንድቃን ይቀርው አዎ ያኔ ነው አይደል ብዙዎቹ ይፈርሱት ታዲያስ እና ቤት ብቻ አይደለም ይፈርሰው አዎ ላይብረሪ ህዝብ አሁን አንድ አዝማሪ ላይ ያለ ታሪክ የሚገርም ነው እና ፊልድ ይቀየራሉ ይጠፋሉ ይወጣሉና ያንን ማጣት ለዛ የሚቆረቆር ያንን የሚመለከት የተዘጋጀ ነገር የለም እና ያ ይቆጭ ነበርና ያ ነገር ሲመጣ አንተ ግን ተጋፈጥከው ዝም ብለህ አልፈ አይደለም እኔ ገዛላው ገዛዋለሁ አልኩኝ እንዴ በልማት ስለሚፈርስ ማለት ሲል ሶዮ ከፈረሰ ወይ 200 100 ሺህ ብር ተሰጥቶ ተቀዋ ተለዋጭ ቦታ ሰጥቶ ወደዛ ነው እንት ስለዚህ ከኔ ጋር ሆነ ካንተ ጋር ቆመ ከዛ እሸጡ ስንት ለ 10 ሚሊዮን ብር አለኝ እኔ እኮ የለኝ ምን ነገር 5 ሚሊዮን ብር አልኩ እሺ ይሄንን ከማን ጋር ነው የምትደራደረው ከባለቤቱ ጋር ከቤቱ ባለቤት እኔ ሚሊፈርስ ተብለዋል ስለዚህ 5 ሚሊዮን ገዝተ ከእንደገና ደግሞ አለም አለው ማለት ይያልክ ያለው በልማት ስለሆነ የሚፈሰው ልማት ምናምን የለም በቃ ኦሬዲ ገና እሱ እኮ ምን የተወሰነበት ነገር ነው እኛ እኮ እኔ እኮ ዝም ብዬ እኮ ነው እና ምን አስበህ ነው እኔ ምን መሰለ አዌርነስ መፍጠር ነው ቅርስ ላይ ታሪክ ላይ ሚሞሪ ላይ እሺ ማለት አገሬ ነው እንዳለው እቀምችለውን አድርጌ ለኔ መውጣት ቀላል ነው በቃ አንቅቼ ዞር ማለት ነው እሺ አትሊስት የሚችለውን ፋይት ማድረግ ነው እሺ ያን ምሳሌ ሶስንስን ግን ቤተሰብ ጓደኛም ሁሉም ነው እንደሞኛ ይየኝ አብዷል ነው እንጂ በቃ በቃ እንዴት የሚፈርስን ላይ እንደ ካለፍኩ በኋላ ሲንሾካሾኩ ተሰማለሁ ሙድ ይዞ ሲስቁብኝ ትገርማለ መሌ ምናም ይል አለ እና ከፈልክ ምን ከፍ ከይታ መጣለሁ እንጂ ቆም መጀመር እንዴ ማስከፈለ መሰላት እንዴ ቤት በዛ ሰዓት 5 ሚሊዮን ብር እና 5 ሚሊዮን እገዛለሁ በማለት ብቻ ነው እሻሉ እሺ ሲሉ አምጣሉ አይ እጄ ላይ ያለኝ 1 ሚሊዮን ነው እንግዲህ ለማምጣ እንፈራረማሉ ያንን ተፈራረሙ ከዛ ሁለተኛው ሚሊዮን ኢንዲጎጎ ላይ ምናምን ጓደኞች ያገዙኝና በቃ ፈንድ ሬዚንግ በቤቱ ሊፈርስ ነው ያን ያስተውስ ሶሻል ሚዲያ ላይ አዎ ሶሻል ሚዲያ የውጮቹ ናቸው እንዳሉ በብዛት እና ታይቱ ሆቴል ሳይፈርስ ኮንሰርት እዛ ተዘጋጅቶ አገር ያገር ውስጥ ኢንተርኔት ላይ ተጠቀም ይችላል ላይያቁ ይችላሉ በሚል ሳደርክ 80% ፈረንጅ ነው የመጣው በጣም ያዘንኩት ማለት ነው ግን ባንድ እና ሄኖክ ተመስገን አበጋስ እና ሳሙኤል ይርጋ እንደዚሁም ደግሞ ሲድኒ ሰለሞን ሬጌ ባንድ እና አንድቃን ከመፍረስ ለመታደግ ይሄ ተዘጋ እና ኢትዮ ከለር አራት ባንድ እንደገና ሰአሊዎች እና አዜ ወርቁ አሰባስቦ መድረክ ይመሩልን የነበረው እና ስልጭ አራታ ተሸጦ ለፈንድቃ እንዲሆን እና 85-90% ፈረንጅ ነው የመጣው የተገኘው አዎ እዚ በኢንተርኔት ላይ ስትሄድ እንዳል ያዋጣው የውጭ ዜጋ ነው እና ይከፋል በጣም በጣም ከዛ እዛ ላይ ኢንዲጎጎ ላይ ወደ 24000 ዶላር አገኘው እሱ ደግሞ ሌላ ታሪክ አለው እሺ እሱ በጣም ብቻ አንዴ ንገረን እንጂ አዎ እሱ አንድ ደርክ ይባላል ጀርመናዊ ፊልም ዳይሬክተር ነው እሺ እና እዚህ ፊልም ሊሰራ መጥቶ በጣም ተባበርኩትና ኢትዮጵያንን ያገሬን ለማስተዋወቅ ነው እሺ በደንብ ባህል ጥምቀትም ላይ እዚህም እዚህም ያስገባው አገዝኩትኝ ለዛ እንዴ ያግዛሃለሁ ምናም ብሎ ኢንዲጎጎ ከፈተ እና በሱ ምክንያት ሴት አፕ አረገውና ገባ ያብር ገብቶ
አስሩ ዘጠኙ ላከልኝና 11ዱ ጠፋለ ሰረቀኝ። ዋው! እና የጀ የፈረንጅ ሌባም አለ ዲው እሱ ሌላ በትልልቁ ነው እንጂ ያው ነው ያልተሰማ ነው የሚገርም። ያንንም ምንም አልሰማም። አዎ። እና ከዛ ለሚመጡ ጀርመኖቹ ላናገር ጀመረ። አፈሩ። ማ ኢቭን ፍራንሲስ ፋልሴቶ ሌተር ሁላ ጽፎለታል እና እሱ ሌተር ተጻፋ ጠፋ እና መንገር ላይ ለከው ነው የጠፋው ብሩ። ምንም የሚታወቅ ነገር ነው። ተመልከተ እነዚ ሰፈር አረጋለሁ በጣም ነው እንትንም አደርገው እና ያ ተላከልኝና ብቻ 800 ሺህ ብር ነገር ገባ። 200 ሺህ ብር እንደገና ተበድሬ ሁለተኛው ሚሊየን ብር ከፈልኩ። ሶስተኛውን ሚሊየን ግርማ ማማስኪችን እግዚአብሔር ይስጠው በጣም የሚገርም ሰው እቁብ አገናኘኝ ለሶስተኛው ሚሊየን። እሺ። በሳምንት 10200 ብር ተጠራለ። እዚህ ለሰራተኛ ደሞዝ አለ እዛ ምን አለ በቃ እብደት ነው። እና እሱን ለመግዛት እንትናልኩኝ ሶስተኛው ሚሊየን። እሺ። እዛ የከፈልኩ ሶስተኛው ሚሊየን ከፈልኩ። ከዛ ማለት ግን በሆነ ጊዜ ክፍያው ጊዜ እየደረሰ ነው ወይስ ማለት ብቻ ቶሎ አምጣ ይሉኛል ሶስተኛው ክፍያ ቶሎ መምጣ ነው ያለበት። እና በማል ጊዜ ይሄደ ሶዮ ሐሳባቸውን ቀየሩ። ውሌ ነው 3 ሚሊየን የመንደሩል ነው። እሺ። ከዛ ቤቱ ያጓጓቸው ሄደ መትረፍ ነገሩን ሲያቁ። እሺ። ሐሳባቸውን ቀይሩ ከቤት የለቀውታ የቤት ክራይ 50 ሺህ ብር አድርገው ይባሉ ምናሚል ደብዳቤ በጠበቃ የተጻፈ መጣልኝ አላስቀምጨዋለሁ። ከዛ በኋላ በቃ ነርቨስ አረገኝ። እኔ ያን ሪስክ መውሰዴን ተሰጣችሁ ክደቱ እንደገና። ከዛ በኋላ በቃ ጠበቃ ፈልጌ ጎበዝ ጠበቃ ነበር ቤቴ ለቀው እንዲወጡ በዚህ 10 ቀን ውስጥ መልስ ካልሰጡኝ ወደ ሚከተለውን ክስ ጀምራለሁ ሚል ለሳቸውም ለሚስትየውም በሞተረኛ ላኩላቸው አለ እሱ ደብዳቤ ወንጀል። ከዛ በኋላ ሲያስቡት ክስ ከተጀመረ 4 5 ዓመት ሊፈጅ በመሃሉ አልተወሰነም ገና እና የግርግር ማለ የመንግስት ቅየራ እንትኑም ህጉም እዛ ጋር እንደሚፈርስ እንደጸደቀ ነው ምናምን ነገርና ምን ሆነ እድለኛ መሆኜ ደግሞ ማህተብ ተመተልኝ የጀርባ ማህተብ መሻሻጡ ላይ። እሺ። እሱ ነው ትልቁ እንትን በቃ ሁሉ ላይ ሁሉ እንትኑ ላይ ተሻሸጠን በሌጋል በቃ በመንግስት እና ማለት ሊ ሐሳቡ ሊመጣ አካባቢ ነው ያካባ በእኛ የጀመረሳቸው ጭምጭምታ አግኝተው ነው ከኔ ጋር አሪፍ ሆነ። ያ ሳይሆን ማህተብ ተመቷል። አኔ በቃ ተሻሽጠናል። ከዛ አይ ከዛ በኋላ ማህተብ ተመተው እንጂ ምንድነው እሳቸው ሊክዱኝ ሲሉ ነው ማህተብ ሄደን ተሻሽጠን የማይመታ መስሏቸው። አሃ። ከዛ በኋላ ግን በሙዚቃውም የሚያቀኝ ሰው ምናምን ሆነና ማህተብ ተመታልኝ። መድኃኒዓለም ጸልዬ ነበር የሄድኩት ጧት ጸልዬ ሄድኩኝ ተመታልኝ በቃ ይሄ ነው ታሪኩ። እግዚአብሔር ነው የፈጸመው። ከዛ በቃ እንትን ሆነ የማይሆን እንደሆነ አውቁ። ከዛ ፈሩ ወደ ድርድር በቃ ብር ጨምርታ ብዬ እንደገና 200 ሺህ ብር ምናምን ጨመርኩኝ። 5 ሚሊዮን ላይ ወደ 5 ሚሊዮን ነው የመጣው ብቻ ማጣቀለ። እሺ። ከዛ በኋላ ገና ኮ 2 ይቀራል ኮ 3 ሚሊዮን ላይ። አዎ። ከዛ ደሞ መክፈል አቀቶኝ ባንክ ድረስ መጡ። ደረቅ ቼክ ሰጥቻቸው ነበር። እሺ። ሊያሳስሩ ይመጡ ከዛ ዘው ባንኩ ቤት ውስጥ ነው ያሳስሩኛ ስፈታ ከፍሎታለሁ በቃ እምችለው ነው ማለት እንደዚህ አመላኩ ቀስበል ማናጀር እንደዚህ አይደለም ትልቅ ሰው ናቸው ለምን እንደዚህ ያደርጋሉ እያወቁ። ከዛ በኋላ አንዱ አፈረንጅ ወደ 73000 ዩሮ አበደረች። ብዙ አዎ። እና እሱን ከፈልኩኝ ወጡ። እንደዛ ባለዳ ሆኜ የስዕል ጋለሪውን በነጻ ለሳሊያን ሰጠው ቦታው ልክ ጋለሪው ከዛ በኋላ ነው የተሰጠው። አዎ። የሚኖሩት እዛ ውስጥ ነበር። ሶዩ ይኖሩ ነበር እኮ 3 ሚሊዮን ብር ከፈለ። ያ ስፔስ ማለት የሳቸው ነበር። የሳቸው ነው መኝታ ቤት የኔ ቢሮ የሆነው መኝታ ቤታቸው ነው ምናምን ከፍለም ይኖሩ ነበር። አዎ። 3 ሚሊዮን ስለዚህ ደብዳቤው ላይ በጠበቃ ዩቱብ ላይ ያጻፍከው ለዛም ጭምር። አዎ ለዛም ጭምር እዛው ነበር እኮ ያን ሁሉ አወስደው ይገርማል። እና በጣም ነው በር ስቃው ሃርድ ነው። ከዛ ግን ወጡ ማይሆን ማይቀር። ከዛ ደግሞ እንደገና በነጻ ጋለሪ ውስጥ ይሄ ልጅ ብድ ነው እንዴ ይውላ ብድር ይዞና ጋለሪውን ታስብ ነበር ጋለሪ እንዲኖር ፈንድቃ ላይ። አዎ። በጣም ለምስ ፈንድቃ ላይ ብቻ አይደለ ቆጭ ነበር ሁሌ
አርት ጋለሪ የለም ወይ አሊያንሶች እነሱ የሚፈልጉትን ሴንስ ብቻ ነው እንጂ ምስኪን ወጣት ጀማሪዎች አንጋፎች የራ ቲፒካል ኢትዮጵያ አይደንቲቲ ያለውን ነገር የሚያበረታታ የለም እና ቆጭ አለው አትሊስት እንደው ሙዚቀኛ ይሻላል ወይ ሰርግ ይሰራል ምናምን ገባኛ ሳሊ ግን ለብቻው ነው ባስተሳሰብ ከሶሳይቲ ርቆ ነው እየኖር ያለው በጣም ይጠይቃሉ ይፈላሰፋሉ እዚያ እሱ እነሱ ለብቻ ነው ያሉት እና እሱ ይቆጨኝ ነበር ስለይ በጣም ከታተል ሄድ ነበር እና የዛም ቁጭት ስለነበረኝ ነው ልክሳቸው አንብ ሲለቁ ጋለሪ ያረከው ሄድኩኝ አው ታምራ ስልጣን አሊያንስ አገኘውትና እሱን ከዛ ኃይሉ ክፍሌ ኪዩሬተር እንዲያረጉ ያለሙያ ገብቼ እንዳልፈተፈት እነሱን ኪዩሬተር አረኩኝ ኪዩሬተር አረኩና በነፃን አላመንም ሰው እና አሁን ከዛ ውስጥ ይወጡ ብዙ ደስ የሚል ነገር አለ እና ፈንድቃውንም እንደምታውቀው ልዩነቱ ሁሌ ኤግዚቢሽን መክፈቻ ነው የሚመስለው ለምን በሙዚቃ የመጣን ቪዚት ያደርጋውል በጣም እኔ በሚገርመኝ ነገር አንደኛው ከስለ ፈንድቃ አሱ ነው በተለምዶ ፈንድቃ አዝማሪ ቤት ይባላል ፈንድቃ ግን ባህል ማከል ነው ጋለሪ ነው የባህላዊም ዘመናዊ ሙዚቃ የሚቀርብበት ነው ውዝዋዝ ያለ ያዝማሪ ሙዚቃ አለ ላይብረሪ አለ የልጆች ፕሮግራም ላይብረሪ አለ የህፃናት ፕሮግራም አለ የግጥም ፕሮግራም ይወጣል ሶ ባህል እኔ አዲስ አበባ ውስጥ በዚህ ግዝፈት ያለ ባህል ማከል አላቅም ያ እንደዚህ አክቲቭ ይሆነ አዎ ሶ በስም ፈንድቃ አዝማሪ ቤት ይባላል እሱ ሲነሳ እኔም ጠይቀ ፈንድቃ ራሱ ኬት ነው የመጣው ስሙ ፈንድቃን የቡና በቡና የከፈተችው የመጀመሪያው ሴት ይሆነች ያወጣችው ፍቅሬ የምትባል ፍቅሬ ነች እሺ እሷ ነች በዛው ነው የጸናው መሰረት ስሟን ካረገችው በኋላ ከስር ነው ፈንድቃ ሆኖ ግን እንደገና ስሟን መሰረት በለጠና ከስር አንጠለጠ እኔ ያው ፈንድቃ ተብሎ ነበር ፈንድቃው አሁንም ድረስ እሺ ወደ ኋላ ልወስድ ነው ደግሞ ድጋሚ እና ይሄ ምንድነው እንደዛ አደረኩና ጀመርኩ ከዛ በኋላ ነው ጃዝ ሰኞ ቀን ጃዝ በጣም ኢትዮ ከለር ተጀመረ ከዛ በኋላ ነጋሪት ባንድ ተፈሪ ያቀናበረ ሁሌ ቆጭ ነበር ባንዱን ሌላ ቦታ ሳይ ኦዲየንስ አይኖርም ያኔ መሰለ ኮምፖዝ የተደረገ ሙዚቃ ከባህል አጥንቶ በየከፍለ ሀገሩ አምጥቶ ከዌስተርን መሳሪያ ጋር አቀናብሮ የሰራው ሙዚቃ በቃ መጥቶ የጋሽ ጥላውን የለም የመጋሽ ማሙድ የለም የሚል ህዝብ ነው ያለውና እስካሁንም ከተማው ላይ አዳዲስ ዘፋኞችም በነዛ ጥላ ስር ነው ያሉትና እንደዚህ አይነት ኦሪጅናል እንትን የራሱን ትውልድ የሚቀርጽ የመጣበትን እንትን ኦዲየንስ ማጣት ሳይ ሪስኮስ ጄሱን አስጀምራችሁ ሳስጀምር ይሄ ልጅ ብድ ነው ወይ ገቢ እንዴት ያገኛል በምን ሊያርግ ነው ከዛ በኋላ ተፌ እና ሄኖክ ተመስገን ጆኖቫ አብዮል ደማርያም ሆነው ደግሞ እንፈልጋለን መሌ ብለው ዛልን ሰራሰው ስለ ደነገጥኩ ለምን የጥበቡ ኢነርጂ ገብቷቸዋል እነሱ በጣም ብዙ ዕውቀት ያላቸው ገና ምንም ያልተባለላቸው የሰሩ ስራ የወደፊት ትውልድ በደንብ ጎልጎሎ የሚያወጣቸው ናቸውና ምንም ያልተደረገላቸው በጣም ሰው እነሱም ለፍቅራቸውና ግዴታ ብለው የሚሰሩት እንጂ ምንም እንትን አይሉም እና ግን ሪኮግኒሽን በጣም ያንሳል እነሱ ያረጉት ያሉት ነገር ቀን ያስተማሩ ማታ አምጥተው አብሯቸው እንዲጫወቱ ያረጉ ጃይንት የሆኑ አርቲስቶች ናቸውና ጃም እንዲያረጉ እነሱ መተው ሲጠይቁኝ ላቭ ነው ያጠመቀኝ በጣም ማከብራቸው ናቸውና ትክክለኛ ዲሲሽን ነበር ይሄውስካውን በነፃ ነው የሚሰሩት በነፃ እንጀምር ነው ያሉት በቃ አንተ ስትራግልህን እናቃለን የምታረገውን ነገር እግዚአብሔር ይስተዛን ሰራ በቃ ደነገጥኩኝ ከዛ ተዝ ይለኛል ወይተሮች ምናምን ሰብስበን ነበር መጀመሪያ ቁጭ ምንለው ከፊት ሰው የለም ነበር አሁን ከተማው ላይ አገሪቷ ላይ ቁጥር አንድ ሰኞ ቀን የነሱ ሴሽን ማለት በጣም ይታወቅ በቃ ቦታ አይገኝም በጊዜ ካልተመጣ በጣም ይገርማል እና ፈርስት ክላስ ቪአይፒ ወይ ሪዘርቭ የለም የመጣ መጣ ነው ከባይ መተው ነጠላ ስካር በቁጭ አርገው ራት ሊበሉ እዛ ጋር ይሆናሉ እንጂ ቦታ እንይዝም ይገርማል ላሶጣ ከፈንድቃ እሺ 25 አመት አካባቢ የሚገርም ፍቅር ይዞ ነበር አሉ ከሙዚቃ ነው አይ እኔ ሰማው ፍቅር አለ ያ ሰሞን ላይ ልክ ፈንድቃ ይመስለኛል የምታድርበት ጊዜ ላይ ነው ካንዲት ልጅ ጋር ፍቅር ይዞ ነበር ከነገርከን እናቀርበዋለን ከተው ኮንተዋለን አው ፍቅር ይዞ ነበር አይደበቅም ፍቅር እኮ ለምን ይደበቃል
ነበረች አንድ ልጅ እና እዛ እያደርኩ ቋንቋ ራሴ ላስተምር ገባው። ይሄ የውጭም ስራ ምናምን ሲመጣ እና ቋንቋ ትምህርት ቤት ነው የተገናኘ ነው። እሺ ሰም ቋንቋ ለተማር? አዎ እና ደግን ኮሌጅ ውስጥ ተማር ነበር። እና በቃ የተግባባን መጣንና ከሷ ጋር እኔ ቁም ነገር ነው በቃ እንትንም ብለው በቃ እንደ ቄስም የሚያረጋ ነገር አለ ማለት ይታወቱ አካባቢ ለቃል ታምነህ መኖር ስታድግ ገባይ በቃ ሁሉ ነገር ፒውር ነው እና ያሰብከው የሰማኸውን ታምናለ ያልከው የሰማህ ይመስልሃል እና ይበዛ ንጽህና ነው የምትሄደው ገባይ ልክ አይደለም ይያልኩ ሳይሆን ልክ ነው ግን ልክ ልባሉንበት ቦታ ላይ ሲያርፍ ደግሞ ልክ ላይሆን ይችላል ያ ከህመም ከሁኔታው ከሚፈጠረው ነገር ተመረህ ነው እንደገና ደቆሳል አረገ አረ በደንብ እንደተከተኝ ግን ማመሰግነው ፓርት ነው ምክንያቱም በቃ በተክሊል አይነት በቃ እንደዛ ነው ማግባት የምፈልገው እንደዛ አይነት ነገርና ታማኝ መሆን ምናምንና ብዙ ጊዜ ጎዳችኝና ደረስኩባት ሰው ከዛ በኋላ ግን እንደ በቃ ሽጉጥ ባገኝ ራሱ በገላት ምናምን ልነበረና የለኝም ማውን አጋ ከዛ በኋላ ግን በቃ 6 አመት ምናምን ምንም አይነት ሪሌሽን የለኝም ነበር ያ ነገር ስለጎዳ በቃ ምንም ቦታው ለኔ ጠፋብኝ ምንም እኔ ስራልና ስራ ላይ ነው በቃ እና ከዛ በኋላ ነው አንድ ፈረንጅ የመጣች በፍቅር እንደዚሁ ተረኛ ሆና እኔ ነበርኩ በፊት ተረኛ አሁን ደግሞ እሷ ተረኛ ሆና መጣ ስታጨበጭብ ታድር ነበር ፈንድቅ አዎ ሌሎች ያጨበጭብ ይላል አዎ ስታጨበጭብ እንደዛ አይነት ነገሮች ውስጥ አልፋለሁ። ከዛ ግን ፈረንጆች ደስ የሚለው ነገር ይረዳዋል በአይዋሹም በዚህ አይነት ጉዳይ እና ለካ ከዛ በኋላ ነው አንዴ ቻው ስላት መንገር ላይ ሳመችኝ እና አፍሬ ወደዚህ ሜዳው ልጅ ወደዚህ ነው ሄድኩኝ እናናከ ደነገጥኩ በቃ አሽኮረመም ነበር ዋው እሱ መረሰኝ እና እንዲህ አይነት ነገር ብርግድ ያረጋል በቃ ማለት ነቃ አንተ ምን ሌላ ደሞ አድማስ ነው አዎ ምን ይያረኩ ነው ምን ይየንኩ ነው ለምን የሚሉ ነገሮች እና ከዛ በኋላ የሚያኝንም እንዳይ የማይሆንም ሴንስ እንዳደርክ ነቀው ከዛ ቅጥቀ ከነቀውን ከንቅልፌ ከዛ በኋላ ህይወት ስራ ብቻ እንዳልሆነ ጓደኛ እንደሚያስፈልገኝ በቃ እነዚህ ነገሮች ትክክለኛው መስመር ላይ እንዲሄድ ነቀው ከተኛውበትና ከዛ በኋላ የሆነ አለይ ብዬ ሾፍ ይሆንኩ ልጅ አይደለም ያገኘው ብዬ መጣፋም አይደለም የሆነ መናበብ የመግባባት ትክክለኛው እንት ላይ መስመር ላይ ሆንኩ። እሱ ንቃት ነው ወደ ትዳር ይመራ? አዎ በቃ እንደ ተነቃለ ምታየውን ታያለ የሚያየን ታያለ እንጂ ኢግኖር አታረግም አትዘጋም ሁሉም ነገርና ያው ህይወቶች ያስተምሩሃል እና አመሰግናታለሁ እንደዛ በማድረጓ። ስለዚህ እኔ በገዘ ስለዚህ ነው መጥፎ ነገር ሲደርስ ጥሩ ጎን አለው ለባይ አና ወዲ የራሱ በጣም አውና እድለኝነት ነው እድለኝነት ነው መሌ ራስን ስትገልጽ የባህላዊ ተወዛዋዥና የኮንቴምፖራሪ ዳንሰር ብለ እንደምትገልጽ አቃለሁ እና ብዙ ጊዜ በባህላዊ ውዝዋዜ ስለምናቀ እሱ ሁሉም ሰው ስለሚያቀው አገላለጹንም ብዙ እንግዳ አይደለም ባንተ ውዝዋዜ ውስጥ መጥቶ ግን ኮንቴምፖራሪ ዳንሰር ነኝ የሚል ብዛም ሰው የለምና ስለ ኮንቴምፖራሪ የዳንስ ጉዞ ስለሱ ብትነግረን። ዋው አመሰግናለሁ። ለዚህ ነው ደስተኛ እንኩት ባንተ ኢንተርቪው ምክንያቱም ታቀኛለ በጣም ፈንድቃን ታቀዋለ አይ ነው እና ካንተ በላይ ያቀም ያቀው ሰው አለ ብዬ አላምንም ለምን ፊት ለፊት ስለማይክ ሁሉ የሂደቶችና ጥያቄዎችም ከምን እንደሆኑ ስለማቃቸው አመሰግናለሁ። ብዙ ጊዜ ራሴን ኮንቴምፖራሪ ብዬ መግለጽ አልፈልግም ለምን ሁሌ ስም ያወጡልህና በዶሚኔት በዛ ስም እንዲሄድ አልፈልግም። ባህላዊ ነን ኮንቴምፖራሪ የሚሉት እኔ እንደገባኝ ዘመናዊ ሆነ የዘመነ
እና አዳዲስ የሆነ ባህል የሚሉት የሞተ በቃ ሙዚየም የሚቀመጥ ነበር እኮ የሚባል ለምን ባህል ስለሌላቸው ስለሞተባቸው ስለዚህ እኔ የባህል ደናሽ ነኝ ማርኬቱ ጋር አጣለው ብዬ ኮንቴምፖራሪ ነኝ አላላቸው ኮንቴምፖራሪ አርት በሰራም ገባኝ ለምን የኛ ባህል ጊዜን ይገልጻል አሁንም አልሞተም አለ ስለዚህ ኮንቴምፖራሪ ነው ኮንቴምፖራሪ ስም ስለሰጡት ለምን ስም ይቀየራል ባህል ነው ባህል ነው ብዬ ነው እንትን እንመለውና እንዳልከው በኔ ፊልድ ውስጥ ከባህል መጥቶ ወደ ኮንቴምፖራሪ ሄደ የለም ወይ ፈረንጅ አስተምሮት ወይ ውጭ ደርሶ የመጣው ብሎ ያንን ኮንቴምፖራሪ ካልዋጥ ነው የሚል አለ በዳንሱም ላይ ምንም አይነት ክሪቲክስም ምንም ስለሌለ አሁን ሁሉ በየፊናው ነው ያለው እና ብዙ ጊዜ ኮንቴምፖራሪ ብሎ የሚደንሱ የዳንስ ግሩፖች አይተከሆነ ከላይ ነውና ከስር መሰረት ይዘውተው እንደዚህ በቃ አሁን እኔ ከባህሉ ነው የመጣሁት ከጥምቀቱ ነው የመጣሁትኝ ግን ብራንች አርጌው እንደዚህ መሄድ ይችላል እና ባህላይ ነው አልሞተም ገባኛና ለዚህና ግን ደሞ ኮንቴምፖራሪ ምድብ ውስጥ ያሉ የምትጨምራቸው ኮሪዮግራፊ የምታረጋቸው ፒሶች ደሞ አሉ አዎ አሁን እሱ ነው አየህ እንዳልሞት የሚያረጋው አንዳንዴ ባህል ቀየሩ የሚሉ አሉ። ኮፒ ከተደረገ አው ተቀየረ ዝም ብዬ በጅንስ ስለደነስኩ ምናምን አይደለም። ኮፒ ከተቃው ይቀየራል ኮምፕሌን መደረግ ይችላል ወይ ማማረር በሱ መከፋት አው ደንብ ነው ግን አንዳንዴ ደግሞ ራስ ጨምራ ራስን እይታ ጨምራ ስደርግ ያ ኮምፕሌን መደረግ የለበትም ምክንያቱም ላይክ አሁን ሁሌ የማነሳው ምሳሌ ነው ኃይሌ ገብረስላሴ ሪኮርድ አለው ልጁ መጥቶ ሪኮርዱን ይሄማ ያባቴ ነው ብሎ መቅረት አለበት ማለፍ ነው ያለበት ኢነርጂ መጨመር ነው ያለበት ያ ኮፒ አይደለም ኢነርጂ ነው ልክ እንደዛ ባህሉም ላይ ያንተን ነገር ጨምረህ ስትሄድ ያንተን አሻራ ጥለህበት ከፍተውንም አርገህ ነው የምታልፈውና እንደዛ ነው ያረውከው ያለውትና በመሰራበት ስራዎች ላይ እንዳልከው አሁን ለምሳሌ አገው ጭፈራ ላይ ወይም ዳንስ ላይ ያረኳቸው ኬሮግራፊ አሉ የሆነ ሱ ኬሮግራፊ ጀርመን ሀገር ኦስትሪያ ስንሄድ በጀርመን ትራንዚት ስናረግ ለካላየውትም ቪዛ የሶስት ቀን ነው የሰጡኝ እንደዛ ተሰጥቶኛ ያቀ እና ለግሩፕ ነው እናና ሁለት ኮንሰርት ነው ያለን ቢያንስ አንድ ሳምንት መቆየት አለብን ትራንዚት ላይ ታሰር እና አሰር ቤት ቆየን ተዛ ተጻጻፈ ምናምን ነው አንዱ ኮንሰርት ተሰረሰ ኦስትሪያውን ብቻ ሰርተን የመጣ ነው በጣም ተናደድኩኝ እና ሄደን ባክስቴጅ እየሰራን ይሁን አሻንጉሊቶች ምናምን ነገር ቆመዋል እንደ ልብስ መሸጫ ግን ዝም ብሎ ቬን ውስጥ ነው ከጀርባ እንዴ ጎበዝ ለምንድን ነው ሙዚቃውን እየሰራን አንዱ ዘፈን ላይ ስታክ እናርገው እንዴ አይደል ይሆን ነው ቆመን እኮ በቢሮክራሲ ምክንያት አልኩኝና ሙዚቃው እንዳያስተውቅ ቆጥራቹ እንዳትቆሙ ሳይያስተውቅ እንዲቆም እሺ አረኩና እዛው ጋር እየሰራን እንደዚህ ብለን ደጋግም ነው ባክስቴጅ ነው የነመለክ እሺ ከዛ በኋላ በቃ ላይ ቀጥ ሲል የሆነ የጠፋ ነው ያለው እኛ ሁላችንም ቀጥ እንቆማለን የሆነ ነገር ጠፍቶ ነው ይመስላል አሁን ይሄ ሜሴጅ ነው ፓወር ነው በዝምታ ውስጥ ድምጽ አለ እሱን ነው ያደረኩት አሁን እዚህ ሁላ እንጠቀመዋለን አሁን ያ ብዙ አይነት ነገር አለ አሁን በኮቪድ ዓለምን ቀጥ አርጓል ጦርነት ቀጥ ያረጋባል ዘረኝነት ቀጥ ያረጋባል ብዙ ነገር አለ እና ፍሰቱን ያስቆመዋል አዎ ይሄ የጊዜው የወለደው ጭንቀት የወለደው ምጥ ነው ይሄ ጎንደሩ ላይ የሰሯቸው ኬሮግራፊዎች አሉ ሙስሊም እና ኦርቶዶክስን አላሁ አክበር ብዬ ማመትብበት እና እነዚህ ፓወርፉል ናቸው አሁን ስለምን አሁን አንድ ኤልያስ የሚባል ዘፋኝ አለ ቡድናችን ውስጥ ሙስሊም ነው ሚስቱ ኦርቶዶክስ ነች የ21 ዓመት ትዳር አላቸው ሶስት ልጆች አሏቸው መርጠው ነው የሚያከብሩት ሙስሊም የተከፋፍለው በእነሱ ምርጫ እና ይሄ ነው ምሳሌያችን ይሄ ነው እንትናችን ግን የትናንሽ አንድ አራት ቡድኖች ሆነው ማህበራዊ ሚዲያ ላይ የሚያጣሉ የሚረጩ ምናምን መርዝ የሚረጩ አሉ ይሁ ትክክለኛውነት ይሄ ነው እና አላህ አክበር ብዬ በስማምስል ሾክ የሚያረጋው ሰው አለ ለመጀመሪያ ጊዜ ሲሆን በተለይ አዎ እና ምንድነው ምን ማለፍ ፈልገ ነው እና ይሄን ክሊክ ማድረግ ነው አንድነን ነውና ጥያቄ ትፈጥርበታለህ ገባኝ እና ህዝብን
እንዲነቃ በስሜት እንዳይጠላ እንዳይወድ ገባ እንዲጠይቅ ነው ምን ለምን ሾክ አረገው ጂሰስ ቢል አላህ ቢል እግዚአብሔር ቢል ምንድነው ሾክ ያረገው ለምን ነው ዝም ብሎ የሚደነግጠው እንዲነቃ ነው እነዚህ በሁሌ ሜሴጆችና እሱ አለ ኮንሶ የኮንሶ ጨዋታው ላይ ወደ 40 አመት ይሆናል እንግዲህ የኬሮግራፊ ቆጣ ኮንሶ አደን ይታወቃል በአደን ሄዶ ጀግንነቱን ብቻውን ነብር ወይ አምሳ ገሎ ቆዳውን ያደረገ ጀግና ነው አከባቢው ላይ እና ድሮም ጀምሮ ቲቪ እንደዛ አይነት ነገር ነው ሰው ሲባል ያው ቲያትር ቤት መስካውን እንደዚህ ዱላ ይዘው እንደዚህ ሲያረጉ ነው መታየውና እሱ ነገር ሁሌ ጥያቄ ፈጥርብኛል እንደዚህ እና ሴቶቹን ጀግና ያረግም ሴት ብዙ ጊዜ ወንዱ ጥንችስትና ስለዚህ ለሱ ሚስት ለመሆኑ መዘጋጀት እና እንዲህ አይነት ነገር አለ ያ ነገር በጣም ያሳስበኛል ስለዚህ ኬሮግራፊውን ምን አደረኩት አዳኞቹን ሴቶች አረኳቸው ከዛ ዘው ላይ አክት አርጎ ሄዶ ገለው ሄዶ ይዞ የሚመጡት እንሰሳ ሳይሆን ኮቪድን አረኩት አሁን መግደልን ስታሰብ እንዲህ አይነት በሽታን የዓለም ጠላት የሆነውን ከዛ በኋላ ደግሞ በዚህ በአንደኛው ክፍለ ዘመን የእንሰሳ መብት አለ የሴት ልጅ መብት አለ እንዴ ነው አደን ሁሌ 40 አመት ሁሉ ይሄን እንዴት አይጠይቅም ባለሙያውስ ገባ እንደ መጠየቅ እንደዚህ መልከታ መስጠት እና ባህሉ ደግሞ እንዳይሞት ማረክ አሁን ከኢትዮጵያ አልፎ ባህሉ ያን ኮቪድ ስትቀሉ የዓለም ሆነ ገባ እንደዚህ ትስታም ይፈጥራል ለምሳሌ ህዳር ሚካኤል ምንድነው በርድ ስፓኒሽ ፍሉ መታወሻ ነው አለ 100 አመት በፊት ምናምን ጭሱ ምናምን ጭሱ አይ አሁን ደግሞ ይሄ እንደዚህ ታረጋዋል ገባ ዘመንን ይገልጻል ሶ እንደዚህ ህይወት እንዲኖረው የማረክ እንዳጠየከኝ እንዲመጨመራቸው ነገሮች አሉ ፈንድቃ በጣም በተለየ ሁኔታ አስተናጋጅ ሆነው መተው ተወዛዋዥ ሆኑ ተወዛዋዥ ከሆኑም በኋላ የሚያስተናግዱ በትቤት ነው እና የተለየ ልማድ ነው በምን ምክንያት ነው እንዲህ እንዲሆን ያረከው ያንተ ትልቅ ሚና እዚህ ውስጥ እንዳለ ስለማቀ ምንድነው ሚናው የሆነ የተለመደ ነገር አለ አርቲስት ኮንክ ምንም አለመንካት እኔ ኮ አርቲስት ነኝ መንገድ ይዘጋልኝ ምናምን ነገር አለ እና ሰው መሆንን መርሳት እንዲህ አይነት ነገር የለም ምንም የኛ ነገር የለም የህዝብ ነው እና ህዝብ የሰጠን መመለስ ግዴታ ነው እንዴ አርት ደግሞ በቃ የዚህን የተጎዳነ ህዝብ ድምጽ መሆን አብረ ስሜቱን ደስታውን መደሰት አዘኑን ማዘን ያ ስሜት እውነተኛው ነው ለዜና ሳይሆን ለፌስቡክ ሳይሆን ትክክለኛውን ፊሊንግ እንደሰው እምታረግበት ነው ስለዚህ እዛ ውስጥ ጎበዝ ነች አይደለችም አይደለም ልቧ ነው አርት ልብ ነው ዋናው ልብ ነው እና እሱን ማገኝባቸው ልጆች አሉና በሙዚቃ ተደስተው ሲገቡበት ሳይያስቡ ታለንታቸውን ያገኙአሉ። ሲያገኙት እንዴ እኔ ብቆን ነው እንጂ ብቆናች ነው አብረን እና በዛው ውስጥ እንግዲህ በጽዳት ገብቶ የነበሩ በዌተርነት ገብቶ የነበሩ አሁን ለኢትዮጵያ ትልቅ በረከት የሆኑ ልጆች አሉ። እንደምሳሌው ለማነሳት እመቤት ወልደ ጻድቅን በድምጽ የምትገርም ልጅ በውዝዋዜ ሆ ዓለምን እየዞረች ነው ያለችው አሁንም አሜሪካ ትልቅ ቱር አሸንፈናል እንሄዳለንና መገሩት ሄዳላችሁ እሱ አሁን ጽዳቱ አሁንም ጽዳቱንም እንትላለች ታስተናግዳለች ያው ባር ላይም ታገኛታለ አርብ ደግሞ ኢትዮ ከለር ካኔ ጋር ደግሞ ሰው ከፍሎ ኢንትራንስ የሚገባው እሱ አለ ነው እና በቃ እሷም ኖርማል ወደ እስራኤል ከዛ በርበሬ ቀን ይቀነጥሳሉ ያሰጣሉ ዘጋው ዘበኛው በጣም ግጥም ሲጽፍ የሚገርም ነው የከሲዳማ ነው እሷ ከጉራጌ ነች ኦሮሞዎች አሉ አማራ አለ ምን ትግሬ አለ እና በቃ የሚገርም ቤት ነው ሁሉም በቃ ሁሉም ሰው ሁሉንም ነገር እኩል ነው ጤፍ የሚገዛው ለኦዲየንስ የሚሸጠው እኛ ምን ባለው አንድ ነው ሁላችንም እነሱ እዛው ይቀነጥሳሉ በርበሬ ያዘጋጃሉ እንደውም አሁን ፈንድቃ በርበሬ ባልትና ሚል ተጀምሯል አዎ የሚገርም ሹያው ሹሮ እንደምታዩ በቃ በጣም ሰው እየወደደው ነው በጣምና አሁን እሱንም ማረግ ጀምረናል ሶ እነዛ ልጆች አሁን መሰሉ አበባዬ ያው ወንድሜ ነው እሱ ምንም አያቅም ሲመጣ እና በቃ ጀመረ አሁን ሲመጣ ምንም አይችልም ምንም አይችልም ዌይተርነት እየሰራ ነበር ከዛ ተደብቆኝ እኔ ልብስ ያረጋ ፎቶ ይነሳል
ተጣሙ ምናምን ነገር እጁ ረዝሞት ምናምን ነገርና አሁን የሚገርም ከበሮ መቼ ነው አይተዋል በጣም ይገርማል ብዙ ነገር ነው ብዙ ነገር ነው ዲጄ ያረጋል ዲጄ ነው አርካይቭ ነው ቪዲዮ ሳውንድ ማን ነው የጃዙን እንዳለ ሳውንድ ማን ነው ላይቭ የሚለቀው እሱ ነው ኤዲት ያረጋል አሁን ጎበዝም ተወዛዋጅ ነው አይደለ የሚገርም ተወዛዋጅ ነው ያው በዛ በጣሊያን ምን ዩሮፕ አሜሪካ ከኔ ጋር ብዙ ሄዷል አሁን ደግሞ የራሱን ባንድ መስርቷል ጉንጉን የሚል አረ እሱና ገራሚ ባንድ አው ናይስ እና የሚገርም ሆኗል አሁን ደግሞ ወላይታ ፕሮግራም አላቸው ቀዳሜ በጣም የተለየ ነገር ነው ምናልባት አንተ ከታች እዛ ቤት ላይ ወደዚህ ክብር ስትመጣ ከታች መምጣት ይሁን ይሄን ነገር እንዲሆን ያደረገው ማቴሪያሊስት አይደለም ህልመኛ ነኝ ያን ህልሙን የኔ ብቻ አይደለም ለሰው ማስጠት ነው ሰው ሲደሰት ማየት ነው የኔ ክፍያ እና ስለዚህ በፊትም አሁንም ያው ነኝ ምንም የተለወጠ እና ውነቴ ነው ማለት የኔ የምለው ነገር እንዲኖረኝ አልፈልግም በቃ እኔ አስተላላፊ ነኝ በቃ ውሃም እኮ አንድ ቦታ ከሆነ ይገማል የሆነ ሲተን ሲዘምብ ሰርኩሌት ሲያደርግ ነው ፒውር የሚሆን እንደገና እና የሆነ ኤሌክትሪክ ገመድ ማስተላለፊያ ነኝ አዎ እንጂ እንትን አይደለም ያም ነው ለዛም ነው እኔ ኮንዶሚኒየም ተከራይቼ ነው የምኖረው እንደማንኛውም ኢትዮጵያዊ ናውጣና ገባ ባላለው ቃ ተሸክሜ እንቀሳቀሳለሁ ጭራሽ እሱን ስታነሳማ የሚገርመኝ ልጆችን ድሮ አንተ እንደነበርከው አስመራ ድርድር ነው አሉ ምታስተኛ በቃ ፍራሽ ላይ ነው የሚተኙት ተሰብስበው ጥሩ ትምህርት ቤት ይማራሉ የሚያስፈልገው ነገር አለ በተረፈ ግን በቃ አጉል ምቾት እንዳይለምዱ ነው ነው በቃ እውነታው ነው ኮንዶሚኒየም ላይ ለየራሳቸው ከዛ ኬታ አመጣለሁ እውነታው እሺ ሌላ የሚገርመኝ ገረበኝ ነገር መሰለ እና በየክብሩ በፌስታል አላጠለጥላቸው ቤት አረ እባክህ ኮንዶሚኒየሙንም እንደምንም አድርገዋል አረ ነጠቅጥቆም ቢሆን የሀሳብ ጉዳይ ካልሆነ እሱ ቦታው አይጠፋም ያዛ ሳቢ መስለኛል አይ የተከራየውን ቤት ምንም ልትነካው አትችልም አአ እኔ የተከራየውን ተከራይ ቀለም ነው ልትቀየርም ትችለው እንጂ ሌላ ሌላ የሰማሁት ነገር ቤቱም ስትሆን ብቻህን ስትንቀሳቀስ ታንጎራጉራለህ አሉ መስፈን ይቀናሃል አሉ ተወዛዋጅ ባትሆን ዘፋኝ ነበርም ነው የምትሆነው ማለት ነው ያው በጣም እኔ ዘፋኝ ብሆን ተወዛዋጅ ሆኜ እንደዚህ ካረኩ ዘፋኝ ብሆን ይታየኛል መሬት አይበቃም በስማ በጣም ነው ዘፈንም ወደው በነገራችን ላይ ዘፈኖችን የድሮቹን ዘፈን ገና እንትን ሲጀምርልኝ ሙሉ ግጥማቸው ነው ማቀው በቃና በጣም ነው ወዳቸው ሙዚቃ ላይ በመስማት ነው ያዳበርኩት የሙዚቃን ስሜት አዎ በመስማትና በጣም አለቅሳለሁ አንዳንዴ ይስማ አዎ እና ያባባኛል አዎ አንዳንድ ቃላቶች አዎ አብሶ ሙሉ ቀን ያቀለለበትን ነገር ሳስበው አቅልሎታል በጣም እና በጣም አቅልሎት እንደ የልጅ አርጎታል በጣም እና ያልተጠና ነው ገና አይደለ አቅልሎታል በጣም ይገርመኛል ሰማዋለ በብዛት በጣም ተዘፍኗል አው ምንም አይሰለቸኝም በቃ እና በጣም አቅልሎታል ስላቀለለው ምንም የቀለለ ቀላል አርገናል አው ግን እኮ ለዛም ነው ደሞ በዚህ ሁሉ አመታት ውስጥ ደሞ እንደ አዲስ የሚሰማው ምንገርመኛል እያንዳንዳችሁ ቃላቶችን አረ በስማ ምን እንጃ የሚገርም ነው መታደል ለምስ ለመስማት ራሱ ለምሳሌ አሁን አንተ ተወዛዋጅ ነህ እንግዲህ ብዙ ነገር ውስጥ ብትሆንም ተወዛዋጅነት ደግሞ የሚያመጣው ነገር ይኖራል ብዬ አስባለሁ አሁን አንተ ሰርግ ብትሄድ ድግስ ብትሄድ የተለየ ነገር ካንተ አይጠበቅብህ እሱንስ እንዴት ነው አንድ ልምታረገው አንደኛ ነኝ ሰርግ ምናምን አላምንበት ብዙ አይሰብ እኔ ብዙ እንትን አይለኝም ምክንያቱም የሆነ አስመስለ የምትቀርብበት ፓርት ነው ከዛ ይልቅ ጥምቀት ዘንጬ ከሆነ ራሱ በቃ እኔ ስለ ልብሱ አላስብም ጥምቀት ከሄድክ እንደዚህ አይነት ኢነርጂ አልችልም በቃ እንደዚህ አይነት ትክክለኛው ትንፋሽ ሶል መንፈስ ምን የመጣ እሱ መቆጣጠር አልችልም አሁንም ነው ጥምቀት ሄጨፈራለሁ እዚህ ካለው ሄጄ ጨፈራለሁ ነው ታዋቂ ነው አይደለም ነው ጭራሽ እኮ ፌስቲቫል እኮ ያረኩ ነው ጃን ሜዳ ነው የምትሄደው አዎ አንተ ጋር ጥምቀትም ከተሽ ጥምቀትን ሁላ ከብራለሁ በዛም የተነሳ ነው እንጂ ይሄ ተዘጋጀ ድግስ ከሆነ እንትና ያረጋል እንትን ያረጋል ብዙ ጊዜ እዚህ ፓርቲ ነው እንጂ ወነተኛ ሶል ገባኝ ፓርቲም ፓርቲ አይደለም
ገባ የሆነ ነገር የሆነ ጎሏል ገፈኛ ኤነርጂ ጎሏል ገባ እና እንቺ አሁን እኛ ኤነርጂ ያለበት ቦታ ላይ ልቆጣጠሩ አልችልም ለዛ ነው እንዴ ቆይ ሰርግ ያልደገስከው ለዛ ነው እንዴ ሰርግ እኔ ያሉት ምክንያቱም አላምንበት ማለት እዚ ብዙ ነገሮች ጎለው ያያየው እዛ ላይ መንፈራፈረው ነገር እኔ አይታየኝ አሃ ብዙ ነገር በጥበቡም ሄድ በቤቴም ሄድ መቅደም ያለበት ነገር ይያለ እዛ ጋር የሚያንፈራፍረኝ ነገር እኔ ለምን ብዬ ነው ልብን አይሞላው እንዴ እንዴት አርገ ነው በጣም ምንም ግራም ይገባ ነገር ነው የሰርግ ሎጂክ እዚህ ሀገር እኔ አሚን የትም ቦታ አላቅም የትም ቦታ ማለት አልችልም አይ ቲንክ ይመስለኛል ጨርሶ ዘመናዊ ያለመሆኑ ወይ ጨርሶ ደግሞ ባህላዊ ያለመሆኑ ብዙ ነገሩ የቲያትሪካል መሆኑ ይመስለኛል ውሸት አለው በጣም ማለት ውሸቶች አሉት ማን ኖረው ኑሮ በቃ ይሄ ላርገውና ድነት ለምደዋል አይነን ነገር እንዴት ያስኬዳልና ማለት ጎረቤት ላይ ያለ ምናምን ስንቱንስ ታስደስታለ ያ መታወጣው ወጪስ ለልጆቼ ለምን ምን አረጋለሁ ምን አስቀምጪ ነው ይሆና እኔ ሰርጌ አገር ሰላም ሆና ቢሆን በቃ ቂጤንጥዬ መንገድ ላይ ደንሳለሁ ለልቤ በቃ በቃ አገር ሰላም ሆና ጭራሽ ሌላ ነገር ልንገር ጭራሽ አነስተኛ የቤተሰብ ዝግጅት ባለቤት ወላጆች ያንተ ቤተሰብ ሊተዋወቁ ብለው እለቱ ለት መገኘት ሲገባ በዋዜማው ነገር በተከሰተ አንድ ገጠመኝ ምክንያት ቀርታል አንተ አልተገኘም ራሷ አነስተኛም የተባለችው ድግስ ላይ ምንድን ነው ነው ለአንተ ነው አነስተኛ ለኔ ትልቅ ድግስ ነው እሺ እሱ ምንድነው አይ ውስጣዋቂ ምንድን ነው መሰለ ያው ከባለቤቴ ጋር እንደዚህ አረገዘች የመጀመሪያ ልጃችንን እዛው ፈንድቃ ውስጥ ሆነን ነውና ይተዋወቃችሁና አው እዛው ነው ከዛ በቃ ይሄን ጥያቄ ተፈራለ ይድግስ ምናምን ውቅና ምናምን ነገር እና የሆነ የድሮ ሰፈሬ ጋር ቤት ተከራየውላት የካካባቢ አው የካንካ ካባቢ እየልኩ አያታለሁ ምናምን የግድ ቤተሰብ ማስተዋወቅ አለብኝ እና ተመካከርና እሷም ጎበዝ ነች እሷም ድግስ ምናምን አትወድም እድለኛ ነኝ እና ያው ልትፈልግም ትችላለች ምናምን አንዳንዴ ሰው የሚያሳስታል ምናምን ነገር አጠቃላይ ግን ጥሩ እንረዳዳለና አንድ ኪሎ ተኩል ስጋ ገዝቼ ደግሼ የእሷን እናትና አባት የኔ እናትና አባት ጠርቼ ለማስተዋወቅ ነው እሁድ ሊመጡ ቀዳሜ ማታ ቀይና ልጫ ደግሼ ደግሼ ፋብሎልሽ ፋብሎልሽ እሱን አድርጌ እንትን ስል ማታ የሆኑ ጎረምሶች ሲጠጡ ቆይተው ውጭ ወጥተው ከባለ ታክሲዎች ጋር ይጣላሉ ፈንድቃ እሺ ከዛ በኋላ ሲደባ በዚህ አድርሰኝ በዚህ አድርሰኝ ይደባደባሉ በሌባ ጎማ ምናምን ይደባደባሉ እነሱ ከዛ መጥቷቸው ይሄዳሉ እነዛ ልጆች ለጉቦ ይሰጡና ለሚያቆት መተው ሊያስፈልጓቸው ሲሉ እኔ በርጋ ወጥቼ ቆሚያል ባለቤቱ ነው ይሏቸዋል ባለቤቱ ነው አይ ይፈራል ምናምን ተማልኩና አምጣቸው ምንድነው ይጠቁማል ተብዬ ከዛ ወሰዱኝ ፖሊስ ጣቢያ እሺ ወሰዱኝ ልጁም ያ ፖሊሱ ብዙዎቹ ያቆኛል እዛ ግን ይሄኛው አዲስ ነው ከሌላ ክፍለ ከተማ የመጣ ነው እና ከልጆቹ ጋር ሆኖ ምናምን ሊረዳኝም አልቻለም አንደኛ ግብር ታክስ ከፍዬ ሰራተኛ የሥራ ድል ከፍቼ እዛ ያለው ልጅ ነኝ ጸቡ እኔ ጋር አይደለም የተጀመረው ውጪ ነው በራሳቸው ነው እንግዲህ ምንም አይመለከተኝም ሶ ከዛ በኋላ አይ ይስለም ይፈራ ይናገራል ብለ ይዞኝ ሄዱ ኢማጂን በነጋታው የሷ እናትና አባቴ ባለቤቴ የኔ እናትና አባ ላስተዋውቅ ደግሼ ነው በኔ ቤት ከዛ በኋላ እንደዛ ካሉ ተታሰራለ አስገቡኝ ከዛ በኋላ አንዱ ጸጉሩ ለላጭ ይላል አንዱ እንደዚህ ይላል የሚያቀኝ ደሙ ሌሎች መጡ እንዴ ማን አርጎ ነው ታሰረው ማለት አዎ ምንም እንትን የለም ሶሉሽን እንትን የላቸው ምክንያት ስለዚህ ሳይፈረድ ምንም የሚያረጉት ነገር የለምና በነጋታው ግን ተጠበቃለ አዎ ተጠበቃለው ከዛ እኔ
ስታሰር በጣም ነው ደስ ያለኝ ያን መሸሽ የስ ነው እኔ አሉን ምንም ማለት ተላልቅ ሰዎች ናቸው አስፈርቷል ይጨንቀኛል እኔ ከዛ ሰማ አንዳ የሷ ክስት ናቸው እንደዚህ እንዴ ሽማግሌ ላክውና ምስል ኦ ወይ ልጄ ታስራለች እናቴና ከዛ በኋላ መጣች እስር ቤት ለጠይቀኝ እንዴ ልጄ ምን ሆነ ነው እንደው አይ ሙልዬ ሳልነግርሽ ቤት ቀይሬ ነው አፈር ብላ አፈር ያስበላ አባቴ አምላክ ይቀልዳል እንዴ ዛም ሆኖ ነው ነገርል እና ካምር ነው ማለ በወቅቱ ብዙ ኢነርጂዎች ኃይለኛ ኢነርጂዎችም ነበሩ አገሪቷ ላይ ልጆችን ቢታሰሩ በስራ ሁለት አመት የሆነ ቦታ ነው የሚላኩት እና እነዚህ ብዙዎቹ የልጆች አባት ምናምን ናቸው እንዴት ብዬ እነሱ እንደዚህ ያረጋሉ በነዛ ጠጋ ምናምን ብዬ አልናገርም ብዬ ብቻልኩኝ 7 ቀን 6ኛ 3 ማራት የሆነች ክፍል 17 ነበር እና ፈሱ ምን በቃ ፈሱ እና ግን ከእግዚአብሔርን ምንድነው ያልኩትኝ በቃ ሴፍ ሊያረገኝ ነው ያስቀመጠኝ ከሆነ ነገር ልሞት ይችላልው እጭ ሆን ብዬ በዛ ተጽናና ቀየርኩትና እዛ አሳለፍኩኝ ጭራሽ ዘፈን ምናምን አስጀመርኩኝ እዛ ቀውጢ ብዙ ቦታ ይጨምር እዛማ በቃ ተረብም አለ ምን አለ እና በቃ የሚመጣውን ሰው ሁላ ምግብ ምን ፈልቀል አምጡልኝ ነው ሁሉንም በቃ መቀበልና እዛ እሰጣለሁ ምናምን እና ደስ የሚል ጊዜ እዛ አሳልፌ ወጣሁ እንደ ታሪክም ከዛ በኋላ ግን ያው አሁን ድግስ አልወድም ነው በዚሁ ላይ ተነሳ የጨዋታ እምናገርበት ሌላው ምን ይማርበት ነው እና ይሄው አሁን ቆንጂ 3 ልጆች አባት ነን እናትና አባት እሱ ያውቃል መላኩ ነው ሚካኤል መላኩ ለካ ሚካኤል ነው ሚካኤል እሺ ለሚካኤል ቀን የተወለደው እሱ ለገብርኤል ነው የተወለደው እሺ አቢስማ መላኩ አለ ኖሃ ደሞ የራስ ልጅ ማለት ነው የባለቤት የት ልጅ አለ ከኛ ጋር ነው ኖሃ አራት ወንድ ልጆች አሉ ቤት ውስጥና ተከባል እዴ ጋርዶቼ እስኩስተ ይችላሉ አሁን ለምሳሌ ውዝዋዜ ባጠቃለ አይታቸው ከሆነ ዘፈን በኮቪድ ጊዜ አለ እሺ የሆነ ሳለት እዚላችሁ ከሆነ ኢትዮጵያ ዳውን ዳውን ምናምን ነገር የሚባል ነገር ነበር ሰልፍ አዎ በጣም ተናድጄ በዛ ገብቼ ጋሽ ጥላውን ዘፈን እንዲያጠኑ ሰጀሳ አረጋጭ ወዲያው ቅልብ አረጉትና ሁሉም ባገር ነው የሚለውን ዘፈን ዩቲዩብ ላይ አለ በጣም ባህል ስለምሶ ምናምን በጣም አዎ ይሄን የሚሰማ ማንንም ሰው ያየዋል እንዴ እሱ አለ እንደገና ፈንድቃ ካልቸራል ሴንተር የሚለው ዩቲዩብ ላይ አለ አዛ ላይ ተጭኗል አዎ የጋሽ መሐሙድ ለበጎ ከሆነ ለቁም ነገር ጉዳይ ጎረቤት ወዳነን እንግዳ ተቀባይ የሚል ሁለቱ የዘፈኑት አለ የባህል ልብስ የዘፈኑ አዎ አዎ የዘፈኑ ጩጩዎቹና ኪነት ውስጥም ናቸው አዎ ደስ ይላል እንደውም አንደኛው ሁለት አመቱ ላይ ወደ 7 ብሔር ይችል ነበር እስክስታ ጭፈራ አራት አመቱ ላይ ግን አፈረ እና መንካት አልፈለገም አሁን ድራም ጭውት ይላል ድራም ገዝቼለታለሁ ድራም ጎበዝ ነው ሪትም ውስጥ አለው የእጁ ነው ይገርማል አዎ ኦፍ ኮርስ ሪትም ይገርመኛል በጣም ያ መለይ እንግዲህ ከሆላንድ ከተሰጠ ሎሬትነት እስከ ዩኔስኮ ግራንት ከጣሊያን ሽልማት እስከ ኢትዮጵያው በጎሶ ሽልማት እናግኝታል እና ጉዞና ደሞ ያገኛቸው ክብሮች ደሞ ሲታዩ በጣም ይገርማል እና እነዚህ ነገሮች ያን ይዛች ቦታ ላይ ይዛች ኮርነር ላይ ተኝተ ያለምካቸው ናቸው እኔ ህልሜ ኢትዮጵያን በቃ ማስተዋወቅ በቃ ለህዝቤ መድረስ ነው ቁጭት አለብህ ሁሌ በረሃብና በጦርነት ነው ምንታወቀው ግን ብዙ ለዓለም ልንሰጥ የምንችለው ነገር አለ በትላልቁን ነገር ተተነው በትናንሹ ነጣላለን ማለትና እሱ ነገር ሁላ አንባይን ያመጣል ለዛ አይኔን ጨፍኝ አቀርቅሬ የሰራው ልጅ ነኝ እና ስራይ ቀድሞ ሄዶ አንኳክቶ ነው ያመጣው እኔ አላቆም ይውል ሽልማቱ የበጎሶን ታቃለ እዛ ላይ ደርሳለሁ ብዬ ያላስብም በቃ ምታያቸው ከሞት በኋላ የሚሰጡ ፕሬዝዳንቶች አንጋፎች የሚሰጡበት ነው ብዙ የሰሩና እኔ እዛ ጋር ደርሻለሁ ብዬ አላስብም የውጭን ደግሞ እኔ አላቅም እኔ እንደዚህ እኔ መስራቴ ነው በቃ ግን ስቴጅ ላይ ስገባ ሰው ይወደኛል በቃና በአለም ላይ ኢትዮጵያን ጥሩ ይዤ ብዙ ለፍቼ ሰርቼ አድርሻለሁ ያደረስኩት እንደውም አልገባም ሰው ሽልማቱን አየ እንጂ የት የት ጓዳ ውስጥ እንደገባው ሰው ገና ነው እዚህ ያለወቀ እዚህ ገና አልታወቀም
በቅርቡ የቴድ ቶክ ተናጋሪ ሆነ እንደተጋበዝክ አቃለሁ። ቪዲዮውን አላየሁም። ምን አወራ? ስለ ዳንስ ነው፣ ስለ ጭፈራ። በጭፈራ ውስጥ ኢትዮጵያ ፊደል ቅርጽ እንደሰጠች እንዳልተገዛች እና ፍትህ በዳንሱ ከየት እንደመጣ ከእንሰሳ እንዴት እንደምናደርግ። ግን ያ ዳንስ ደግሞ በረንዳ ዳሪ ነበርኩኝ፣ ፈንድቃ ውስጥ አድር ነበረ። ኢትዮጵያን ሀገሬን ይሄን ለዓለም መናገር ፈልግ ነበርና ፈንድቃ በመተኛ ዛፈራሽ ላይ በመተኛ ሰዓት ነበር ማልመው። ያን ልሜውን ሆኖ ዛሬ እዚህ ጋር መጥቻለሁ የሚል ነው ለዓለም ነበር መናገረው። አልወጣም አይደል ቪዲዮ? እኔ ጋር አለ። እነሱ እየጠበቅኩ ነው እስኪለቀቁ። እነሱ እስኪለቁ? አዎ እንጂ አለ። አንድ ቀን ተሰባስበን እናየዋለን። እዛም ስክሪን መደረግ ያለበት ይመስለኛል። በጣም የሚጠበቅ የቴድቶክ እንግዲህ ተናጋሪነት ዝም ብሎ የሚገኝ እድል አይደለም። በትክክለኛ በአቺቭመንት የሚገኝ ነው። ከአቺቭመንት በላይ ደግሞ ጉዞ የሚነገር ሲሆን ነውና ቢታይ ፈንድቃ አሪፍ ነው ብዬ አስባለሁ። በጊዜው በእርግጥ ኦንላይን ይገኛል ሲደርስ የብዙዎቹን እናያለን፣ ከሀገር ውጭ ያሉትን። ያንተንም ብናየው በጣም ደስ ይለኛል። ፈንድቃ ስትገባ ደሞዝ አይከፈልም፣ በሽልማት እንድትኖር ነው። እንግዲህ በሽልማት ራስ እንድታስተዳድር ነው። ካገኘ አገኘ ነው፣ ካላገኘ አላገኘ ነው። ከዛ በኋላ ያ ሁሉ አልፎ እንግዲህ ከገንዘብ ችግሮች አልፈ ሌሎች ህልሞችን የምታሳካበት ጊዜ ላይ ነው። ሽልማት አይናፍቅም? እንዲህ ልበልክ፣ እኔ በቃ ህልሜ ነው ሽልማቴ። እና ይሄ ማለት እዛም ላይ ፎከስ ሽልማቷን ፎከስ አድርጌ አልነበረም። ከዛ በፊት እዛ ግቦ ደህና ገንዘብ የማገኝበት ሌላ ስራ ሁላ ነበረ። ግን ይሄን ደስታዬን ስለማይገዛልኝ ነው የተውኩት። ባ ይህን ታለንቴን አይተካልኝ ያ ብር። እና እሱን አስቤው አላውቅም። በቃ እረስቸዋለሁ። ያኔም ቢሆን እረስቸዋለሁ። በቃ ግዴታው ነው። ማን ፈጠረኛ አለው መድኃኒዓለም ሊያበላኝ? መተዳደር አያቅተኝ እንዴ? በቃ እሱ የለውበትም ድሮም አሁኑ። ሌላ የሚገርመኝ እንግዲህ ፈንድቃ አዝማሪ ቤት ነው የሚባለው። አዝማሪዎች ግጥም እየተቀበሉ ይዘፍናሉ። አንድም ቀን ግጥም ስትሰጥ አይቼ አላውቅም ለአዝማሪ። አልገጠመኝም ወይስ ምንድን ነው? የነበሩ ግጥሞች እላለሁ ግን አለ የአዝማሪዎች ሰው ሲወጣ ወይ አዝማሪዎቹ ራሱ መጫወት ሲያምራቸው የሚመጣ ሙድ አለ። እሱ ሙድ ስታገኘው ከነፍስ ጋር ይገናኛል። የዛን ጊዜ እንሞክራለን። ሞክራለን በቃ አብረህ እኮ ፓርቲስፔት ማድረግህ በቃ እሱ ነው በረከቱ። እና እሞክራለሁ እንጂ እንደዚህ እኔ እንደዚህ ነኝ የሚል እንትን የለኝ የለም የለም። ግን ያቺ ፓርት ሁሉም ሰው ቢያየት እላለሁ። ይሄ በዛ ልክ በሆነ ሰዓት ራው እስቲ ልስፈን ብሎ ማሲንቆን ሲያወጣ የሚጫወተው ጨዋታ እና ስራ ሆኖ የሚሰራው ጨዋታ ይለያያል። ገባኝ። አንድ አይደለም፣ አንድ አይደለም። ይገርማል። በቅርቡ ወደ አሜሪካ ልትጓዝ ነው እና የምትሄድበት ጉዞ ደግሞ ብዙ ጊዜ እንደምትሄድበት ለውዝዋዜ ለፐርፎርማንስ አይደለም። አይደለም። ምንድን ነው የጉዞ መንስኤው? ምንድን ነው ምንስ ነው የምታደርገው ከሄድክ በኋላ? የአሁኑ የሚሄደው ያው እንግዲህ ልምድህ እየካበተ እየጠነከርክ ስትሄድ አሻራ ማድረግ አለብህ። እንግዲህ እንደ ኢትዮጵያ ተወዛዋዦች ጥበብ ማህበር መስራችና ፕሬዚዳንት ነኝ። አንድ ዳንሱ ላይ ቢሮውን ፈንድቃ አልጋ ስር ነው። እውነትህን ነው? ናይስ። እሺ፣ ሀሳቡን ነው የምታገዝፈው? ገባኝ። እሱ አለ ያው እንደ ተወዛዋዥ እንደ ጨፋሪ እንደመሆን መጠን የራሴ የሚጠበቅብኝን ስሜቶች አሉ። እሱ የኢትዮጵያ ዳንስ ፍልስፍና የጀመርኳቸው በእኔ ህይወት ታሪክ ውስጥ ሆኖ የራሴን ፍልስፍና ያላቸውን እነሱን የጀመርኳቸው ጽሁፍ አሉ። በሚኒሶታ ሳንቲ ካትሪን ዩኒቨርሲቲ የሴሶሎጂ ፕሮፌሰር ነች፣ ግን ደናሽ ዳንስ ፕሮፌሰር የዳንስ ነች። አብረን እንሰራለን። መጽሐፍ እሱን እየጻፍን ነው። እንድጽፍ ነው የምትሄደው? አዎ፣ ለዛ ነው የምሄደው። ከገለል ብለህ ነገር በዛ ፕሮጀክቱ ያው ዩኒቨርሲቲው አንድ ወደዚህ እነሱ ይመጣሉ፣ አንድ እኔ እዛ ይላሉ። እነሱ ገና አልመጡም። መጥተዋል ከዚህ በፊት። ከዛ አሁን ቀጣዩ ተከታዩ ገና ይቀጥላል። እና ለመጽሐፍ ነው? አሁን ለመጽሐፍ ነው። ስለዚህ ሊታተምም ይታተማል። ጠብቀው ነገር ይሻል፣ ይጠበቃል። ወደ መጨረሻ ጥያቄ ይመጥቻለሁ። እሺ። ተወዛዋዥነትና ወጣትነት በጣም በጣም ተመሳሳይነት ወይም ተቀራራቢነት አላቸው። የሚያያዙ ጉዳዮች ናቸው። ቅልጥፍና ይፈልጋል፣ ጉልበት ይፈልጋል። አለ አይደለም? ከወጣትነት ጋር ይገናኛል ተወዛዋዥነት። እና እርጅና ያስፈራሃል? ይሄ ነው እኮ ደስ የሚል በረከት።
አታረጅም አትሞትም። በዚህ የራስን ህልም በመትኖር ሰዓት እኔ አልሞትም። አልሞትም ያለ መሞት ስሜት እየተሰማኝ ነው ያለው። ማርጀት አይደለም አልሞትም። ስለዚህ እንቅስቃሴ የግድ ጉልበት አለው የለውም በሚል ስለላለው ሐሳቡ ጉልበት አለው እና እንደ ድምጽ ግርግዳ ላይ ይሄዳል እንቅስቃሴ። ስለዚህ ገና ወደዛ የሚያስጠጋኝ ስሜት ውስጥ ነኝ ያለሁትና ገና አልጀመርኩም። መላኩ በላይ መላኩ ፈንድቃ ስለመጣ ስለወራን ይህን ሁሉ ደግሞ ታሪክ ደግሞ ስላካፈልከን በጣም አመስገን ፈልጋለሁ። እግዚአብሔር ያክብር። እኔም በጣም ነው ማመሰግነው። እግዚአብሔር ያክብርልኝ እና በጣም ደስተኛ ነኝ የዛሬው ኢንተርቪው ልዩም የሚያደርገው በጣም በቃ ፈንድቃ ውስጥ ያለውም ነው የሚመስለኝ። እዛ ጋር መተህ ዝም ብለህ ነው መታየው። በቃ ራስህ ኢንጆይ ነው መታረገው። ቁጭትን የራስህን ድርሻ ነው የምትወጣው እና እንደዛ የሚከታተለው ሰው ባክግራውንዱን በደንብ የሚያቅ የምትጠይቀውንም ራስ ፊሊንግ መታረገው እና ምንም አላወራንም። በቃ ኢንተርቪው ላድርግን ያለ መጣው እንጂ በቃ እዛ በቃ ደስ ይላል እና አመሰግናለሁ። እግዚአብሔር ያክብር። በጣም ትልቅ ተለምዶና የሚያኮራ ፍንጭ ነው የሰጠኝ። ምክንያቱም እንዲህ መቶ ተከታትሎ የሚያቀርበው ሬር ነውና ለዛ አመሰግናለሁ። ክሮችን እዚህ ጋር ያላችሁ እና አመሰግናለን። በጣም ነው ማመሰግናችሁ። አዎ ናይስ። አንድ እጅ ብቻውን አያጨበጭብም። አይ ነው። አመሰግናለሁ። ታንክ ዩ ታንክ ዩ።